سلام تناسلن يتوداتشونا يتكبراتشو يسلاغر تملكاتشوش دمنا اللاتشو لزاري يكوترو بتلي لسراغر انقدا يدرقناتشو يمكلاكيا سراويت تقلاي تامازشروم ديوم دقمو ودري اللو يتكران بسا ميداي تشلامي يونوت فيلد مارشال برامو جولا بزاري ويسلاغر زيجيتاتشن انقدا درقن هزن كربنال اسكامج عرشاو كنياغا اندتونو كوديو انقابسالن مالتنو كورفيل مارشال يسلاغر انقدا سلونو بمجمرا درجا بتمركاتوشم ديوم بزيجيتاتشن كفلسم لامسنكنو توداللو وش كوان دانا بتاكشو بتام ترو انقدي كورفيل مارشال دمي تاوكو يمكلاكيا سراويتاتشن ባለፉት አመታት ሪፎርም ላይ እንደነበረ ይታወቃል እንግዲህ በሪፎርሙም በርከት ያሉ ድሎች እንደተመዘገቡ ባንደም በላ መንገድ እየሰማንበት ይደታልና እንደው የመከላኪያ ሥራዊት የሪፎርም ሥራና የስካውን ውጤት እንዴት ይገመገማል ሪፎርም ማለት ለውጥ ማለት ነው ለውጥ የነበረውን ነገር ወደ አዲስ ምራፍ የሚያሸጋግር ፕላን ማለት ነው እና መከላከያ ሰራዊት መጀመሪያ ኢህአዴግ ስልጣን ላይ በነበረ ጊዜ የተገነባበት ዶክትሪን አለ ስትራቴጂ አለ አደረጃጀት አለ በጀት አለ ፕሪቪሌጅ አለ አንኖነር አለ ይሄ ስራቱ ሲቀየር ያስቀመጠው አቅጣጫ ምንድነው? አገራዊ ሰራዊትን ገንባ ነው። ቀደም ሲል የነበረው ትንሽ የኢትዮጵያ ሰራዊት ቢሆንም አንዱ በየጎጡ የሚያስብ ነው። በየጎጡ እንዲያስብ ሆኖ የተገነባ ነው። ግራቱም ከተላየ የሃድግ ድርጅት የመጣ ስለነበረ የድርጅቶቹን እና የብሔሮቹን አስተሳሰብ ይዞ የመጣ ነው። በኋላ በሕገ መንግስቱ አገራዊ እናድርገው ተብሎ የተመከረ ነገር ቢኖርም ቀደም ሲል የነበረው ባህሪ አለቀቀው። ግንባታውም ቀደም ሲል ከነበረው ባህሪ እንዲለቅ የሚያደርግ የግንባታ አካሄድ አልነበረም። በዛ ላይ ምን ተጨመረበት? የሰራዊት ግንባታ አቅጣጫ በሚል ሰራዊቱ የፓርቲ ወገንተኛ እንዲሆን፣ የፓርቲ ምሽግ እንዲሆን፣ የፓርቲ ማን ነው የፓርቲው የመሰረተው መንግስት ምሽግ እንዲሆን እና የፓርቲ ወገንተኛ እንዲሆን ነው የተደረገው። ይሄ በዝም ብሎ በህጉ በደንቡ ገለልተኛ ነው ቢባልም በተጨባጭ የሚሰጠው የነበረው የግንባታ ስራ ያደግን እንዲያመልክ ያደግ ከሌለ አገር የለም ያደግ ከሌለ ኢትዮጵያ ትኖርም ያደግ ከፈረሰ የተባለ ያደግ ከፈረሰ ኢትዮጵያ ትፈርሳለች በሚል ያደግን በጣም ከሚገባ በላ እንዲከላከል እና ወገንተኝነቱ ትኩረቱ ለያደግ ብቻ እንዲሆን አይነት ግንባታ ነው የነበረው። ያ ሰራዊት እንግዲህ ሽፋኑ አገራዊ ነው፣ ሽፋኑ ህብረ ብሔራዊ ነው። እንትኑ ውስጡ ግን የግንባታ ማቴሪያሎቹ የሰራዊት ግንባታ ስትራቴጂው ሁሉ ዝም ብሎ ይሄ ከትጥቅ ትግል ጋር ተያይዞ የመጣው አስተሳሰብ የበላይነት የነገሰበት ነው። ኢቭን ህገ መንግስት ከመጣ በኋላ አገራዊ ሊሆን አልቻለም። ለምሳሌ በሰዛ ከህገ መንግስት መሰረታ በኋላ ከፌደራል መንግስት ከተቋቋመ በኋላ በ89 ዓመተ ምህረት ሰራዊቱ
በየቤሩ ተከፋፍሎ እርስ በራሱ ይናቆር ነበር እና ይሄ ስለሆነ ደግሞ በየቤሩ ስብሰባ ተደርጓል በየቤሩ ስብሰባ ተደርጎ የማረጋጋ ስራ ተሰርቷል ስለዚህ ይሄ የብሔር አስተሳሰብ እና ደግሞ የኢህአዴግ ፓርቲ ልዕልና ኢህአዴግ ካለ ኢትዮጵያ ትኖራለች ኢህአዴግ ከሌለ ኢትዮጵያ ትፈርሳለች የሚለው ነገር እና ሰራዊቱ የአብዮታዊ ዲሞክራሲያዊ ስርዓት የመጨረሻ ምሽግ ነው ይላል አብዮታዊ ዲሞክራሲ የኢህአዴግ ፕሮግራም ነው እና ይሄ ስለሆነ ይሄ አገር ለትውልድ የሚተላለፍ ተቋም የለውም ማለት ነው እና ከወገንተኝነት ተላቀቀ አይደለም ማለት ነው የሚል አስተሳሰብ ነው የነበረው ለውጥ ሲመጣ ይሄ መቀየር አለበት ተብሎ ነው የተቀመጠው ስለዚህ ሪፎርም ስንል መጀመሪያ አስተሳሰቡን አግራሪ እናርገው የሚል ነው በዚህ ብዙ ሰነዶች ተጽፈው ሰራዊቱ እንዳዲስ እንዲዋይበት ተደርጎ ትክክለኛው ይሄ ነው ብሎ በዚህ ነው መመራት ያለብን ብሎ የተቀበለበት እና አስተሳሰቡን ወጥ አግራሪ ከወገንተኝነት የጸዳ ለማድረግ የተቻለበት ነው ትልቁ የመጀመሪያ የተሰራው ነገር ይሄ ነው ሪፎርም ለውጥ ነው የምንለው ያስተሳሰብ ለውጥ እና ይሄ ከሆነ በኋላ የተሰሩ ሌሎች በርካታ ስራዎች አሉ ይሄ ሪፎርም የሚባለው ነገር ዝም ብሎ በአንድ አመት በሁለት በሶስት አመት ሰርተም ጨርሰው አይደለም እኛ ሪፎርሙን እስከ 10 አመት ስትራቴጂክ ፕላን ነው ያቀደነው የሰራነው አለ ገና ያልሰራነው ወደፊት ምን ሰራው አለ ማለት ይሁንና ባለፉት ጊዜያቶች አንዱ የሰራዊቱን አስተሳሰብ ቀይረናል እንደ ሀገር እንዲያስብ አድርገናል ለምሳሌ ትግራይ ላይ ጦርነት በተፈጠረ ጊዜ ተቸግረን ነበር በመከፋፈል ነበር ትግርኛ ተናጋሪው ይሄ ድሮ የነበረው የቲፒኤልኤፍ አስተሳሰብ ይገዛው ነበር ስለዚህ ለውጡን ያለመቀበል ችግር ነበር በተደጋጋሚ እንዋይ ነበር ተቀበለው ሰው አነስተኛ ነው ያልተቀበለው ይበዛል አይተ ከሆነ በኋላ ጦርነት ሲፈጠርም አብዛኛው ሰው ወደ ቲፒኤልኤፍ ሄዶ ነው ተቀላቀለው ጦርነት ወጥቶ የነበረው እዛ ገባ አክቲቭ የነበረው በብዛት ሄዶ ገባ ማኔጅ ለማድረግ በጣም አስቸጋሪ ነው የነበረው ይሄ እንግዲህ ገና ሪፎርሙ የጀመረ የነበረበት ጊዜ ስለነበረ ከፊል በሂደት ነው የሚሰርጸው እንጂ በአንድ ጊዜ ውይይት እና መጻፍ ስለተጻፈ የሚሰርጽ ነገር አይደለም እና ከዛ በኋላ ነው ደረጃ በደረጃ የሰው ገዢ አስተሳሰብ እንዲሆን የሆነ የመጣው ከዛ በኋላ ነው እና ይሄ 3 ይሄ 4 አመት እዚ ላይ ያልተቋረጠ ስራ ተሰርቷል እና በአስተሳሰብ ደረጃ አገራዊ ስራ ተፈጥሯል ተብሎ ይታሰባል በግለሰብ ደረጃ ወጣ ገባ የሚል ነገር ሊኖር ይችላል ግን ቤዚካሊ እንደ ተቋም ገለልተኝነት አገራዊነት ህብረ ብሔራዊነት የሚለው ገዢ አስተሳሰብ የሆነበት ደረጃ ላይ ነው አሁን ያለው ዋናውም ስራ ይሄ ነው ዋናውም ስራ ይሄ አስተሳሰብ አንድ ሳትሆን በአስተሳሰብ አንድ ሆነ ሳትደራጅ ተቋም ልትሆን አትችልም እና ይሄ ነው አንዱ ሰፊ ስራ ተሰርቶበታል ተደክሞበታል አሁን ያለው ውጤት በጣም ጥሩ ነው እንደ ተቋም በዛ ደረጃ አሁን ስጋት የለም ሌላው የሰራዊት መቋቋሚያ አዋጅ መሻሻል ነበረበት ተሻሽሏል እሱን አሻሽለናል እንደውም ሁለቴ ነው የተሻሻለው መጀመሪያ ገና ለውጡ እንደመጣ በነበረው አስተሳሰብ የተሻሻለው እንደገና ቆየት ብለን ስናየው ደግሞ
ተጨማሪ ማሻሻያ ስላስፈለገው እሱ እንዲሻሻል አድርገናል። የሰራዊት ደም መተዳደሪያ ደንብ አሻሽለናል። የሰራዊት ግንባታ ስትራቴጂ አሻሽለናል። ይሄ በሙሉ የሪፎርሙ አካል ነው። ከዛ በኋላ አድርጃይ ቀይረናል። የነበረው አድርጃይት ትክክል እንዳልሆነ አጥንተን ገምግመን አድርጃይቱ እንዲቀየር ተደርጓል። ሰፊ ነው አድርጃይት መቀየር ማለት ቀላል ነገር አይደለም። ሰራዊቱ ትልቅ ስለሆነ ስራውም ትልቅ ይሆናል ስታደራጀው ማለት ነው። ሌላ የሰራዊቱ ፕሪቪሌጅ ተሻሽሏል። ጥቅማ ጥቅም የምንለው ማለት ነው ተሻሽሏል። ደሞዙ ተሻሽሏል። በምግብ የሚቀርብለት ነገር ተሻሽሏል። ልብሱ ተሻሽሏል። ልብሱ ድሮ ራሱ ገዝቶ እንዲለብስ ነው የሚደረገው። የመንግስት ወታደር ሆነ ልብስን ከደሞዙ ግዛ የሚባል በዓለም እኔ ሰምቼ ማለት ወታደሩ ራሱ ከሚያገኘው ደሞዝ ልብስ እንዲገዛ ተደረገ። ይሄን አስቀርተናል እና ልብስ ማቅረብ ያለበት መንግስት ነው ብለን መንግስት እንዲያቀርብ አድርገናል። የሚቀርበውም ልብስ ኳሊቲ ያለው እንዲሆን የአንድ መደበኛ ወታደር ቁመና የሚያላብስ ልብስ እንዲሆን ተደርጓል። አሁን ያለው የኛ ልብስ ያምራል አይተኩም እና ልብሱንም ቀይረናል፣ አመጋገቡን ቀይረናል፣ ደሞዙን ቀይረናል፣ አድራየቱን ቀይረናል። ይሄን አድርገናል። እሱ ብቻ ሳይሆን ትጥቁም እንዲሻሻል አድርገናል። ዝም ብሎ ይሄ አናሎጊ የነበረው የመከላከያ ሰራዊት ትጥቅ ወደ ዲጂታል እንዲቀየር፣ ወደ ቴክኖሎጂ እንዲቀየር፣ ኮምፒውተራይዝ እንዲሆን አድርገናል። በአየር ኃይል እንደዛ አድርገናል። በምድር ኃይልም ተመሳሳይ ስራ ተሰርቷል። አሁን በአብዛኛው የተማረ ሰው ካልሆነ ሊጠቀምባቸው የማይችላቸው መሳሪያዎች አሉ እና ያንን እነዛን መሳሪያዎች አስታጥቀነዋል። ማስታጠቅ ብቻ ሳይሆን መሳሪያዎቹን እንዲጠቀምባቸው የሚያስችል እውቀት፣ ስልጠና የተማረ ሰው መልምለን እንትኑ እንዲሻሻል ተደርጓል። እና በርካታ ስራዎች ናቸው የተሰሩት። አንዳንዶቹ ስራዎች ግን ገና የምንሰራቸው ናቸው። ገና መስራቸው ናቸው። ለምሳሌ ሰራዊቱ ጥሮታ ሲወጣ ቤት ይቸገራል። ቀደም ሲል የተጀመረ ያደግ ያለ የተጀመረ ፋውንዴሽን የሚባል ተቋም አለ፣ ለሰራዊቱ ቤት ይሰራል የተባለ። ይሄ ፋውንዴሽን ለሰራዊቱ ቤት ሰርቶ ለማስረከብ በጣም የተቸገረበት እና አሰራሩ ብልሹ የሆነበት በቂ በጀት የማይመደብለት እና ሰው ቤት ለማግኘት 10 እና 15 ዓመት የሚጠብቅበት አይነት ሁኔታ ነበረው እና እሱን ቀይረናል። ብዙ ሰው ቤት እንዲያገኝ አድርገናል። በቅርቡም በሺ የሚቆጠር ሰው ቤት ያገኛል። ጥሩ ተስፋ ሰራዊቱ ላይ ተስፋ እንዲያድርበት የሚያደርጉ ስራዎች የተሰራ ነው። ይሄም የሪፎርሙ አካል ነው። ከዛ ውጪ የኢንፍራስትራክቸር አለ። የመከላከያ ኢንዱስትሪ ላይ የተሰሩ ስራዎች አሉ። በመከላከያ ኢንዱስትሪ ራስን ለመቻል መከላከያ የነበሩት ኢንዱስትሪዎች ተወስደው ለሜቴክ ተሰጥተው ነበር እና መከላከያ ለሜቴክ ኢንዱስትሪ መስጠት አልነበረበትም።
በእጁ ቢኖሩ ኖሮ ያሻሽላቸው ነበር እና ኢንዱስትሪዎቹ ተወስዶ ምንም ሳይሻሻሉ እንደውም ወድመው ከጥቅም ውጪ ሆነው የማያመርቱ ሆነው ነበርና የት ከክል አይደለም ብለን ከመንግስት ጋር ተነጋግረን መንግስት የመከላከያ ኢንዱስትሪዎች እንዲመለሱ ብሎ ኢንዱስትሪዎቹን ተቀበለን። አሁን ኢንዱስትሪዎቹ ነፍስ እየዘራንባቸው ነው። የተተኳሽ የሚያመርቱ አሉ። ነፍስ ወከፍና የቡድን መሳሪያ የሚያመርቱ አሉ። መሳሪያዎችን የሚያድሱ አሉ። በዚህም ጥሩ ከፍተኛ የሆነ ለውጥ መጥቷል። እና ኢንዱስትሪዎቹ ኪሳራ ውስጥ ነው የነበሩ ናቸው። መንግስት የነሱን ኪሳራ በየአመቱ ይከፍል ነበር። አሁን ከኪሳራ ወጥቶ በቢሊዮን ብር ያተረፉ ራሳቸውን ደግሞ ያሳደጉ ይሄዱ ያሉበት ሁኔታ አለ። እና በርካታ የሰራት ካምፕ ገንብተናል። አስተውሳለሁ እስካሁን ወደ 30 ምናምን ካምፖች ሰርተናል። በጣም ብዙ ገንዘብ የሚጠይቁ ናቸው፣ ጊዜ የሚጠይቁ ናቸው። ምክንያቱም ሰራዊቱ በሰላም ጊዜ ካምፕ ላይ ማረፍ አለበት። ሰራዊታችን ቁጥሩ ጨምሯል። ድሮም ዚግባ የሚባል የረባ ካምፕ የለውም እና ካምፕ ሊኖረው ይገባል ተብሎ ካምፖች ተሰርተዋል። አዳዲስ ሆስፒታሎች፣ እነዚህ ሪፈራል ሆስፒታሎች እየሰራን ነው። አዋሳ ላይ አንድ ትልቅ ሆስፒታል እየሰራን ነው። ነቀምት ላይ እንደዛ እየሰራን ነው። ቀደም ብሎ የተጀመሩ መከላከያ የጀመራቸው በኢህአዴግ ጊዜ የጀመራቸው የባህር ዳር የድሬዳዋ ሆስፒታሎች አጠናቀናል። ለውጡ ሲመጣ አልተጠናቀቁም። እነሱ አጠናቀና እነሱ አሁን አገልግሎት እየሰጡ ነው። የነቀምትና የአዋሳ ግን አሁን እየተጀመረ ነው ያለው እና ከሁለት ሶስት ዓመት በኋላ ያልቃሉ ማለት ነው። ስለዚህ የሰራዊቱን ጤና ለመጠበቅና በቂ ሕክምና በያለበት እንዲያገኝ ለማድረግ ብዙ ስራ ተሰርቷል። ካምፑን ለማሻሻል ብዙ አዳዲስ ካምፖች ተሰርቷል። አሁንም እየቀጠለ ነው። ሌላው ከተሰሩ 30ዎች ውጪ ሌላም እየቀጠለ ነው ያለው። ስለዚህ ሰራዊቱን የማዘመን እንቅስቃሴው በዚህ አጭር አመት ጊዜ ውስጥ ያውም በጸጥታ ችግር እያለ መከላከያ የሰራቸው ስራዎች በጣም ሰፊ ናቸው። ግን ስትራቴጂው የአስር አመት ነው። አስር አመት ውስጥ የኢትዮጵያ መከላከያ ሰራዊት በዘመኑ አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች እየተሰሩ ነው ያሉት እና ስለ ሪፎርሙ ይሄ ነው ማለት የሚችለው። ክቡር ፊልድ ማርሻል፣ ምናልባት ከሪፎርም ጋር ተያይዞ ያነሱት በርከት ያሉ ሀሳቦች አሉ። እንደው እነዚህ ካልን በኋላ ኢትዮጵያ እንግዲህ ባለፉት አመታት በከባድ ፈተና ውስጥ እንደነበረች ነው የሚገለጸው። መቼም በዚህ ረገድ የመከላከያ ሰራዊታችን ደግሞ ሀገር ንጽህና እየከፈለ ያለው መስዋዕትነት አለና እየሰራ ያለው ሀገር የመጠበቅ ስራው እንዴት ነው የሚመለከቱት የሚለው ነገር። አሁን ምን አለ መሰለህ፣ ሰው በየብሔሩ እንዲያስብ ረጅም ጊዜ ስራ ተሰርቷል። እንደ ኢትዮጵያ ማሰብ ተዳክሟል። የብሔር አመለካከት የጋራ የሆነው ነገር እንዳይታይ እያደረገ ነው እና አብዛኛው ፖለቲከኛ እንደዛ ነው የሚያስበው። አብዛኛው ሰው ድሮ ብሔር የለኝም የሚል የነበረው ሁሉ ብሔርተኛ ሆነ። አንዳንድ ሰዎች የምናውቃቸው አሉ፣ በጣም ምርጥ ኢትዮጵያዊ የሚመስሉን እና እውነቱን ነው አገሩን ወዶ ነው የምንለው የነበረ
እና ባንዲራ ተጠቅልሎ እምናው የነበረ ሁሉ በርተኛ ሆነ። በርተኛ መሆኑ ባልከፋ በርተኛ መሆኑ ባይከፋ እና በርተኝነቱን በውይይት በመነጋገር የሚያጋጩ ነገሮችን እየፈታ አብረን ኑር በሚል ሂሳቤ በመሃሉ ያለውን ቅራኔ ያየ አንተም እውነት አለ አንተ እዚህ ጋር ተሳስተሃል ምናምን ይያለ የሚያቀራርብ አይነት ፖለቲከኛ ጠፋ። ሁሉም መለጠጥ ነው የሆነው። አንዱ ፕሮብለም ይሄ ነው የተፈጠረው። ኢህአዴግ ስልጣን ላይ ያለ አስተሳሰቡ ነበረ ራሱ ኢህአዴግ የፈጠረው ነው። ኢህአዴግ ምን አደረገ? በጉልበት ነው የተቆጣጠረው። ቀጥቅጦ ነው የተቆጣጠረው። ግን ቀጥቅጦ ደግሞ ማቆም አልቻለም። ፈነዳና ኢህአዴግ ራሱ ቦታውን አጣ። ኢህአዴግ አያዝም ትክክል አልነበረም። ብዙ ብሔሮች ናቸው ያቆረፉት ኢህአዴግ ላይ። ሁሉም ማለት ይችላል በቁጥር አነስተኛ እስከሆኑ ብሔሮች ድረስ ደስተኛ አልነበሩ። ሲዳማን ብትወስድ፣ ወላይታን ብትወስድ፣ ሶማሌን ብትወስድ፣ አፋር ብትወስድ፣ ኦሮሞና አማራ ከመጀመሪያው እና ይሄንን በጉልበት ነው ያስተዳደረው። በጉልበት እና በጣም ጸረ ዲሞክራሲ በሆነ መንገድ ነው ያዘው። ያን ጊዜ እንደዛ ባይሆንና አሁን እንዳልኩ ብሔሮችን ያማከሩ የብሔሮቹ ችግር የተፈታ ብሄድ ኖሮ ኢህአዴግ በዛ አይነት ሁኔታ በአንድ ጊዜ አጥለቅላቂ የሆነ የህዝብ አመጽ አይመጣበትም ነበር። ይሄ መሰረታዊ ነገር ነው። በመሰረታዊ ኢህአዴግ ስህተት ይሄ ነው። ለምሳሌ የሶማሌ ክልል ሲጅ ተደርጎ ኢንተርናሽናል ኮሚኒቲ እንዳያውቀው ተደርጎ እንጆ እንዳይገባ ተደርጎ ተከቦ ይቀጠቀጥ ነበር። ሌሎቹ ብሔሮችም ጥያቄ አንስተው አደባባይ ሲወጡ በኃይል ነው የሚቆጣጠረው ነበረው ማለት ነው። በዛ ላይ ደግሞ የተጠቃሚነት ችግርም ነበር። እየተዘረፍኩ ነው የሚሉ ነበር። እያገኘው አይደሉም የሚሉ ነበር። እና ይሄ እዛ የነበረ ነው። እሱ በህዝባዊ አመጽ ተቀየረ። እሱ ከተቀየረ በኋላ ያ የነበረው የብሔር አስተሳሰብ ሰርጾ ስለቆየ ህዝብ ውስጥ በአጭር ጊዜ ለማስተካከልም ስለማይቻል በጣም ነው የቀጠለው። ሁሉም ስልጣን መያዝ ይፈልጋል። እዚህ ስልጣን መያዝ ሲፈልግ ደግሞ የራሱ ብሔር እንዲይዝ ይፈልጋል። በትብብርም አይደለም ስልጣን መያዝ ይፈልጋል፣ ግን ደግሞ የራሱ ብሔር እንዲይዝ ይፈልጋል። ይሄ ብሔርተኝነቱ ያመጣው ችግር ነው። ማንም ይሁን ማንም ብቁ የሆነ ያስተዳድረን ማለት እየቀረ ነው የመጣው። ለምሳሌ ኦሮሞ ጋር ያሉ ፖለቲከኞች 50 ዓመት ታግለን እኛ ወደ ስልጣን መምጣት ሲገባን በአቋራጭ የሆነ ኃይል መጣ ይላል። አማራው ደግሞ አማራ አካባቢ ያለው ብሔርተኛ ደግሞ ታሪካዊ ዙፋኔ ይላል። ትግራይ ያሉ ደግሞ ታግለን ደርግን ጥለን ያ ሁሉ መስዋዕትነት ከፍለን እንደገና መባረር የለብንም እና ወደ ቦታችን መመለስ አለብን ይላል። ይሄ ነው አንዱ ችግር።
ሚመስለኝ ማለት ነው። ሁለተኛው ችግር እንትን የለም ይሄ በኢትዮጵያ ደረጃ በውይይት ነገር መፍታት እንደ ባህልም እንደ ታሪክም የለም። አንተም ይሄን ውሰድ እኔም ይሄን ልውሰድ ብለህ በቀላሉ ተነጋግረህ በዊን አፕሮች ዋናውን ፒክቸር አይተህ የመሄል ልማድ የለም። ኃይለኝነት ነው ያለው። ኃይለኝነት፣ ጠመንጃኝነት፣ ጠመንጃነት ነው ያለው እና ስለዚህ ፍላጎትህን በኃይል ለማሳካት የመፈለግ ቴንደንሲው አድጓል። ስለዚህ ለውጡን ሁሉም ደግፎት የጎደለውን ነገር ሞልቶ ይዞ ይሄዳል ተብሎ ሲጠበቅ ሁሉም የየራሱን ጽንፍ ነው ወሰደው። በዚህ ምክንያት የሀገራችን ጸጥታ ጥሩ አልነበረም። መጀመሪያ የቲፒኤልኤፍ የወሰደው እርምጃ ጥሩ አልነበረም። ራሱ ትግራይም ላይም ኢትዮጵያ ላይም ጉዳት የሚያመጣ እርምጃ ነው የተወሰደው። ከፍተኛ ስህተት የተፈጸመው አንዱ እሱ ነው። ሁለተኛው የሸኔ ግሩፕ ነው። የሸኔ ግሩፕ በሰላም ወደ ለውጡ ለመቀላቀል መጣና ለሁለት ተከፈለና እየተመጋገበ ቆይቶ ግን ለሁለት ተከፈለ እና አንዱ ክፋይ ወደ ጫካ ሄደ፣ አንዱ አዲስ አበባ ቀረ። እየቆየ ሲሄድ ደግሞ የአማራ ብሔርተኛና ጽንፈኛ አካባቢ ደግሞ 4 ኪሎ ይገባናል የሚል ጀመረ። እና 4 ኪሎ ለመግባት ደግሞ መንግስትን ማጥላላት በህዝቡ ዘንድ መንግስት ተቀባይነት እንዳያገኝ በሚል ከፍተኛ የሆኑ ወንጀሎች ሰራ። ነገ በደንብ በታሪክ ተሰንዶ ይወጣል። ማት ስራ ወንጀል ነው የተሰራ። ደግሞ ወደ ጉልበት እና የመንግስትን የክልል መንግስትን በኃይል መቀየር እና ከዛ የኃይል አሰባስቦ ደግሞ ፌዴራል መንግስት ለማፍረስ የሚል ነገር መጣ። እነዚህ ኃይሎች ናቸው የኢትዮጵያን ጸጥታ አደጋ ላይ የጣሉት ማለት ነው። እና እነዚህ ኃይሎች ደግሞ ዲሲፕሊን ባለው መንገድ ቢታገሉ ጥሩ ነበር። ዲሲፕሊን ባለው መንገድ አለም ትግሉ ብሔሮችን መስደብ፣ ብሔሮችን ማዋረድ፣ ሰው መግደል፣ መዝረፍ፣ መንገድ መዝጋት፣ ሚሊሻ ማጥቃት፣ ሚሊሻ ካጣ የሚሊሻ ቤተሰብ ማጥቃት፣ የህዝብ ንብረት መዝረፍ፣ በየቦታው በስንት ዓመት ጥረው ገዛው ለፍተው ያፈሩትን ባጃጅ በመቶ በሁለት መቶ ምናምን ይዘርፋሉ። አይሱዙ መኪናዎች ይዘርፋሉ። ይዘው ወደ ጫካ ይሄዳሉ። አመሳስለው ይነግዱበታል። እና በጣም የሚያስጠላ በዘረፋ የተደገፈ ትግል የሚመስል ነገር ነው የተከናወነው። እና የትግራይ ጦርነት ኦልሞስት መደበኛ ውጊያ ሊባል በሚችል ደረጃ ነው። ያን ጊዜ መደበኛ ውጊያ ውስጥ ይሄ ተጓዳኝ ጉዳት
يدرسال تقرأيم درسوال أمارام درسوال أفارم درسوال كذا بلا يجن بتأم مستقلوا يشمعكي وشمعكي نني ملو هاي لوج يا در رجوسنا النزي سوهم بمانة تقال لالو سو قال له منجز تقدلة يا سينيال كفتين يا هنا قات أوت إيه هنا يميديا سابورت على جو سلزي من دونه يهونا لو إثيوبيا يمافرس زنبالو أرجوان بقى لإثيوبيا ما سكر هولم راسون يا ياسبة راسون راسون يقدر شامع بيشاي جاي إثيوبيا نمياودم مياداكم إرسب راس ميابلا لا تنستون يقبا فنش كما جمرا وجمرو يا منجست أدسو منجست السلطان سمعا فنش كفت يا رجا ونجر عليه ياو إهادك أبلاش طال تبلو على الحزب إهادينك أيرو إهادك يسي سرا ينبرون ما دقم يلبن ديمقراطية دباو صفا ما رجع لبن يتبالي جزي بتم ل سرا ديمقراطية إن لا سرا تعلبين النت يمي درج بزا نا هي بمهنو مكنيات تنش إثيوبيا ساتا بزي سوست أردت أمت تروى الكرمة مكلاكا سراوي تنجدي بأديسو دكتورين يا إثيوبيا لو ألاوينات مشيك يميل نقرنا له إثيوبيا لو ألاوينات مشيك إثيوبيا عندنات مشيك إثيوبيا هزبوش مشيك يقولون مزبوج مشك يميل نجار على إني أزم مكان هي أجر بتنتونه وهم يوطعين برا زم بنل وي وده هنا بنو وجن بتنتونه وهم يوطعين من الوقت مك كسرية بلا مليون كلا مكلاك أزم بيل عينو يايي أجرنت أبك تقولوا قال كيدان جبتوا يسلت أنا يتعتقى يتدرج هيل هن كتش بلو زن بلو يميك هنا إذا أجرت أفنتا زاري هنا ننتك كتش بلو نزن دم النورة ولا هون كلا قدم داركو ببهير سلام ياسد يبرس فاينس سل سلقولا هلوم إنهم متكاموا سلطان سي سيز بيشانو يميل أستساسب سل سلادة جا نا هلوم بيالبت تقاشنو نا كلا كه سرايت بزينجزي من يرجال من يمشان سيلو وي تبتنو ودي يجو ودي ينتمو مهدر ودي يبيرو هدو يتوبيا مفرس ما فاتن قالوا عنده من شانس ين ولا تانية شانس دمو هنس انفني النت بمواجات يالو من قست يتشا شالنا يسترق بحزبو سكن اسكي سكن اسكي نغاغر بچونيتا يفطره انديهد ادل مسطت ياسفلغال يميل اقوام نو نيا يال انيا ود صنفينتو غورا تبتنن كغبان عند دقيقه تقوي مشي اغير اغيرتو كفرسه فرسا انكون بسلام ملايات بنور طرو نبر فرسان بالسلام ملايات الا الناس سيفيل وور نو مينو نا بزين غزي مكلاكا سرايت يمش ايتوبيا لو على عينت يمشرشا مشيك ايتوبيا اندنت واستنا ايتوبيا ازبوش طبقا
قللتنيا يتاتك يتدرج بتشنيا يتوب يتوقع السهونو يالله من أجباني بيل وين ودا عندو بيوجن وين ودا يزرو بيوجن ودا يبهرو بيوجن ودا يأستساسبو بيوجن يتوب يالك الله تنبر تستوز على ليبيا منجست أفرارسو ليبيا منجست أفرارسو يوجه هيلوجه جالبته بيدافي ميبال سيطان صار ديمقراطي ما يتلبني ميميل ما أتنو ينبرو بأفريقيا بعالم أفريقيا أنا مكان إنفلونس تدرجون، ما أت أفريقيا أنا أشكر عليه، ناندزات تدرجون، نايا من جستن دي قلبت إيه فلقو يوتش هايلو، كذا وستو أنجاوش تفتر، أنجاوش تفترو سويون مقدلوت، من جس فرسه، كفرسه وهلا إسكاون تورنتنا. سكون يترجع جامن قسيلهم. عند زاي نتونيها دكتلة جلالة في بيوس. من إثيوبيا كو يتلاقي يتلاقي يعلم كعلم ما برسه يتلاقي عدل لهم. إثيوبيا كليبيا زب يتلاقي عدل. كتساسات كتساسات كن. عند سوريا مسألة بتأمت أنكارا من جستين برو أجر بتأمت أنتاوي أجر نو المسألة تو بتأنتاوي تنات نامن سنت شيء زمن يلا تنات إذا أنت سرت أنا أبا بالبيت تنات سرق إني جزات تنات منامن لا لا يسوريا من جست كوت أنكارا من جست أنكارا أنتاوي يا هاي منوت منش የነበረ አገር ነው እንዴት እንደተበታተነ ያው ታውቃል የነሱ ችግር ምንጭም ውጫዊ ነው ውስጥ ያለው ተባባሪ ነው ወይም ተላላኪ ነው እና የበኋላ ግልጽ የውጭ ወራራም ተጨምሮበት የውስጥና የውጭ ተቀናይቶ ሶራን ለማፍረስ ከፍተኛ ጥረት ተደረገ። አጋጣሚ የነበረው መንግስት የሌሎችም ድጋፍ ስላገኘ ሰርቫይቭ አርጎ ስልጣን ላይ አለ። ግን ሶራ ኦሬዲ ፈርሳለች የለችም። ሰውየው ነው እንጂ በደመ ነፍሱ ያለው የቆየችው ውድሮዋ ሶራ ያለች መቼ እንደሚቆምም አይታወቅም። እና ኢትዮጵያ በደንብ ራስዋን በደንብ ካላየች ውስጧን ካላየች ሁሉም የየራሱን ጉድፍ ካላየ በተጀመረው መንገድ ለመፍረስ ትችላለች። ግን አይናችን ያየ እኛ ታጥቀን ተደራጅተን ባለንበት ዘመን ይሄን ማየት አልፈልግንም። ስላልፈልግንም ከሁሉም ተዋጋን። ከሁሉም ጽንፈኛ ጋር ተዋግተናል። አገራችንንም አቆይተናል። በዚህ ትግል ውስጥ ደግሞ ራሳችንን ደግሞ በጣም አሳድገናል። በጦርነት ጥበብም በውጊያ ጥበብም በትጥቅም በአደረጃጀትም በአስተሳሰብም ራሳችን አጠናክረናል። አንዳንድ ጊዜ ፈተና እንትን ብቻ አይደለም ጉዳት ብቻም አይደለም ያለው ኦፖርቹኒቲ የሚባል ነገርም አለው። እና ይሄን ኦፖርቹኒቲ ተጠቅመን ራሳችንን እንትን አድርገናል። በዚህ ትግል ውስጥ ዋጋ ከፍለናል። ምንም ጥርጥር የለውም።
የተከፈለው ዋጋ ግን ለኢትዮጵያ ተብሎ ተከፈለ ነው። ያ ዋጋ ባንከፈል ኢትዮጵያ ትፈርስ ነበር እና ብለን ነው ስንታገል የነበረው። አብዛኛው ትግላችን ደግሞ ውጤታማ ነው። የትግራዩን ጦርነት ወደ ሰላማዊ ድርድር እንዲሸጋገር የአንበሳውን ድርሻ የተጫወተው መከላከያ እና በጣም ጽንፍ የረገጠ የፖለቲካ ኃይሎች አይበቃል ይሄ ነገር ወደ መጠፋፋት እየሄደ ነው ተባብል ወደሚል አምሮ እንዲመለሱና ፕሪቶሪያ እንዲሄዱ ያደረገው መከላከያ ሰራዊት ምቹን የተፈጠረ ለሰላም ለንግግር ያ እብደቱ እንድቀንስ አድርገናል። ኦላ እንግዲህ የሽምቅ ውጊያ ከጀመረ አራተኛ አመቱን ጨርሶ አምስተኛ ይዟል። ኦላና ኦልፍ አንድ አይደለም ባይዘ ኦልፍ ማለት እኮ እንትና ናቸው እና ሌንጮ ለታ ናቸው እና ዲማ ነገው ናቸው እና ሌንጮ ባቲ ናቸው እና ማን ነው ይሄ የቱሪዝም ሚኒስትሩ እና ቀጀላ መርዳሳ ናቸው እና ገላሳ ድልቦ ናቸው። እነዚህ ናቸው ዋና የኦልፍ እንትን። ሌሎቹ በተለያየ መንገድ የወጡ የተሰው እንዳሉ ሆኖ ማለት በነሱ ጊዜ የኦሮሞ ጥያቄዎች ነበሩ። ዋንኛው የጥያቄው ማዕከል ደግሞ የኦሮሞ ህዝብ ራሱን በራሱ የራሱን እድል በራሱ ይወስን የሚል ነው። የራሱን እድል በራሱ ይወስን ማለት የኦሮሞ ህዝብ አለሁበት በሚለው ክልል ራሱን በራሱ ያስተዳድር ማለት ነው። ከሌላ ቦታ መጥቶ የሚያስተዳድረው መኖር የለበትም። እዛ ክልል ውስጥ ያለውን ሪሶርሱን ራሱ መጠቀም አለበት። በዋነኛነት ራሱ መጠቀም አለበት። ሌላው ደግሞ ከሌሎች ጋር ስለሚኖር በቃ ማርኬት ፈጥሮ የተቀባበለ መኖር አለበት። በሀብቱ ግን ራሱ መወሰን አለበት። በልጆቹ መመራት አለበት። በቋንቋው መጠቀም አለበት። ይሄ ነው የነበረው የኦልፍ ጥያቄ። እኔ ይሄ ጥያቄ ስህተት ነው የሚል የለኝም። በዚህ ምክንያት ኦልፍ መታገሉ ለዚህ በመሆኑ ትክክል ነው የሚል አለኝ። ያኔ የኦሮሞ ህዝብን በስፋት ይደግፈዋል። እና አሁን ያለው ሁኔታ ደግሞ ተቀይሯል። ስለተቀየረ ይሄንን አስተሳሰብ የሚያራምዱ የነበሩ በጣም ሲነር ነባር የምድነው የትርክቱ ፈጣሪ የሆኑ ሰዎች አሁን በሰላም እየታገሉ ነው። እንደውም ከመንግስት ጋርም ተባብረው ስራ እየሰሩ ነው። አሁን ይሄ ኋላ የመጣው ኦላ የሚባለው ኃይል ጥያቄው አስቸጋሪ ነው። ለምሳሌ አሁን የኦሮሞ ህዝብ በክልሉ በቋንቋ መጠቀም አለበት የሚለው የተጠቀመ ነው። ኦሮሚያ ራሱን በራሱ እያስተዳደረ ነው። የራሱ ጨፌ አለው፣ የመረጣ አለው፣ የራሱ ካቢኔ አለው። ማንም ከሌላ ቦታ የመጣ የለም። ኦሮሞ ብቻ ነው እዛ ያለው። እሱ ኦሮሞ አይደለም እኔ ነኝ ኦሮሞ ካላልክ በስተቀር የኦኤልኤፍ ጥያቄ ተመልሰዋል። ቋንቋ ተመልሰዋል። ሪሶርሱ ራሱ ያስተዳደረ ነው። ራሱን በራሱ ይመራል። ራሱ ህገ መንግስት አለው። የራሱ ፖሊሲ አለው። የራሱ ካቢኔ አለው። እና ጥያቄው ተመልሰዋል።
የፌደራል ቋንቋ መሆን አለበት የሚለው ደግሞ ትክክል ነው። ሌሎች ብሔር ብሔረሰቦችም አይቀበሉ። የኢትዮጵያ መንግስትም ይቀበለዋል። ግን በደብዳቤ አይደለም መሆን ያለበት። ፕራይም ሚኒስትር ወይም ፕሬዝዳንት ደብዳቤ ጽፎ ከዛሬ ጀምሮ የኢትዮጵያ ሁለተኛ የሥራ ቋንቋ ኦሮምኛ ሆኗል ማለት አይችልም። እና ህገ መንግስት አለ። ህገ መንግስቱን ይሻሻል ደግሞ ተብሏል። እዛ ውስጥ ህገ መንግስቱ ሲሻሻል ቋንቋውም ጥያቄ እናሳና ውይይት ተደርጎበት ይሻሻላል። እና 2 3 4 ቋንቋ ያላቸው ሀገሮች አሉ። እና የኦላ ጥያቄ የሚመስለኝ የኦሮሞ ህዝብ ያልተመለሰለት የፖለቲካ ጥያቄ ኖሮ ሳይሆን 50 አመት ታግለን እኛ 4 ኪሎ መግባት ሲገባን ሌላ ኃይል በአቋራጭ መጥቶ ገባ ነው። ከዛ እሱን አውጥተን እኛ እንገባለን ነው። እትክክል አይደለም። እሱ እኮ ይቻላል። እሱ የሚቻልበት ሌላ መንገድም አለው። የሚቻልበት ሌላ መንገድ ምንድነው? ራስን በደንብ አደራጅተህ ትክክለኛ የፖለቲካ ናሬቲቭ አስቀምጠህ ህዝብህን አሳምነህ አወያይተህ ህዝብ ውስጥ ሆነ ህዝብ ላይ ሰርተህ የተሻለ አማራጭ እንዳለ ህዝቡ ሲረዳ በመርጫ ያለምንም ችግር ትገባለ። ይሄ አማራጭ ያለ ምንም መሰረታዊ ሆነ ህዝብን ለትጥቅ ትግል የሚያነሳሳ ህዝብን ለእርስ በርስ ለመጫፋጫፍ የሚያስገድድ ሁኔታ ሳይኖርህ እኔ ለምን ይሄን ያለ ጊዜ ታግዬ ቦታ አጣለሁ ብለህ ጫካ መግባት ትከብራለህ። ስለዚህ መከላከያ ሰራዊት እንደዚህ ካደረጉ ኃይሎች ጋር ተዋግቷል። እኛ የትግራይ ጦርነት ላይ ያለን የሚዋጋ የነበረው የኦሮሚያ ልዩ ኃይል ነው። የኦሮሚያ ልዩ ኃይል እና የኦሮሚያ ፖሊስ እና አልፎ አልፎ ደግሞ የፌደራል ፖሊስ አንዳንድ ቦታ ጋር ነበረ ሲዋጉ የነበረ። የትግራይ ጦርነት በሰላም ከቆመ በኋላ ግን መከላከያ እርምጃ መውሰድ ጀምሯል። በትንሽ ኃይል ግን ደግሞ እየተንዛዛ ሲሄድ በዚህ 6 ወር ውስጥ ጠንካራ እርምጃ እየወሰደ ነው መከላከያ። ከጠንካራ እርምጃ በተጓዳኝ ደግሞ ችግሩ በሰላምም እንዲታይ መከላከያ ራሱ የራሱን ሚና ተጫውቷል። አነጋግሯቸው፣ ተነጋገሩ፣ መድረክ ፍጠሩ የሚል እንትን አድርጓል። አንድ 2 ጊዜ ተገናኝተው ለመነጋገር እድል ተገኝቷል። የሁለተኛው ዙር ድርድር ላይ ትንሽ አግሬሲቭ የሆነ ጥያቄ ስላቀረቡ ቶታሊ ህገ መንግስቱን የሚያፈርስ ስለሆነ ህገ መንግስታዊ ስርዓቱንም ያለውንም መንግስት የሚያፈርስ ነገር ስለላ ያቀረቡ እዛ ላይ ሳይስማሙ ቀርተዋል። አሁንም ወላ ተሸንፈውም ቢሆን በጦር ሜዳ ተሸንፈውም ቢሆን አስተሳሰቡ እስካለ ድረስ አሁንም 3ኛ ዙር ድርድር ተደርጎ በደንብ ነገሩ በስሎ ታይቶ ሰላም እንዲመጣ ለማድረግ ቢተባበሩ ጥሩ ነው የሚል እንትን አለ። አለበለዚያ ምንም በዚህ መንገድ የትም አይደርስ። ማለት እኛ ደግሞ ህገ መንግስታዊ ተልእኮ አለን። ህገ መንግስታዊ ተልእኮአችን ምንድን ነው? ኢትዮጵያን ሉዓላዊነት ከውጭ ጠላትና ከውስጥ ጸረ ህገ መንግስት ኃይሎች በኃይል
የሚመጣ ነገር መመከት የሚል ህገ መንግስታዊ ተልእኮ አለ። ቅድም እንዳልኩ ተበታተነን ግማሾቻችን ወደ ጽንፈኞቹ ካልሄድን በስተቀር ህገ መንግስቱን ከተቀበልንና ሁሉንም አቻችሎ የሚያኖረው ህገ መንግስቱ ነው የሚል ነገር ካለን ህገ መንግስቱ ማስከበር እንገደዳለን ማለት ነው። ህገ መንግስቱ ይቀየር የሚል ነገር አለ፣ ይቀየሩት፣ ተነጋግረው ይቀየሩት። ህግ ከሌለው አገር ችግርም ቢኖረው ችግር ያለው ህግ ቢሆንም ህግ ያለው አገር ይሻላል። ሁሉም እዛ ስር ሆኖ ስለሚሰራ ማለት ነው። እኛ አሁን የምንሰራው በቃ እዛ ስር ሆነን ሌላ የሚያዘን ነገር የለም። መሻሻሉ ፖለቲከኞች፣ ህዝቦች የሚያነሱት አለ ይሻሻል። እንደውም እኛ እንዲሻሻል ምቹ ሁኔታ በመፍጠር ነው ላይ ነው እየሰራን ያለን። እኛ ሰላማዊ ሁኔታ ስንፈጥር በጉልበት የመጣው አይቻልም የሚል መልእክት አስተላልፈንለት ወደ ሰላማዊ መንገድ ተመልሰው ተወያይተውበት ህገ መንግስቱን እሱ በሚፈልገው መንገድ እንዲያሻሽለው እድል ለመስጠት ነው። ስለዚህ በዚህ 6 ወር ኦላ አሁን ጥሩ ቦታ አይደለም ያለው፣ ጥሩ ቦታ ጥሩ ቁመና አይደለም ያለው። ስለዚህ ይሄ መከላከያ ሰራዊት አገሪቷን ከመፍረስ ለማዳን የሰራው ስራ ነው። ከዛ በኋላ ይሄ የአማራ ክልል ያለው ደግሞ መጣ እንደገና እና የአማራ ክልል በጣም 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 ነው መንግስት ያስተማረው። እንትን ይታወቅ ነበረ ጠቅላላ ሴራው ኮንስፓይረሲው ይታወቅ ነበር። መቼ ነው የሚታወቅ የነበረው? ከትግራይ ጦርነት በፊት ጀምሮ ይታወቃል። ምን ሲሰራ እንደነበረ ይታወቃል። ወደፊት በደንብ ይገለጻል። ግን ፕሮአክቲቭ ከመሆን ሪአክቲቭ መሆን ይሻላል ተብሎ የተተወ ነገር ነው። እና ያ አንድ ጊዜ ታስታውሳለህ፣ እኛ ፋኖ ጋር የሚያጋጨን ነገር የለም፣ ፋኖ ጠላታችን አይደለም፣ የሚያጋጨን ነገር የለም ምናምን ብዬ ነበር። ለፋኖ ነው እሱ፣ ለትክክለኛው ፋኖ ነው እሱ። ግን የፋኖ ሽፋን የወሰደ በጣም አደገኛ ፎርስ ተፈጥሮ ነበር። የተፈጠረው ደግሞ ከትግራይ ጦርነት በፊት ነው። በአስተሳሰብ በአደረጃጀት ምን ለማድረግ እንደፈለገ ያን ጊዜ ጀምሮ እናውቃለን። ግን ሪአክቲቭ እንሆን ያለው አንዳንድ ጊዜ እውነት ቢኖርህም ፕሮአክቲቭ ስትሆን ህዝብ ይፈርድብሃል። እና እኛ ደግሞ ህዝብ እንዲፈርድብን አንፈልግም። ህዝብ በደንብ ተረድቶት ራሳችንን ለመከላከል መንቀሳቀስ ይሻላል ብለን ነው። ባይ ዘ ወይ የትግራይም ችግር ይሄ ነው። ፕሮአክቲቭ አልነበረም፣ ሪአክቲቭ ነው የነበረው። እና የአማራ ክልል መዋቅሩን በሙሉ ወረው ሰራዊታችንን መቱ። ልክ ትግራይ የተደረገው ተደገመ። እዚህ በጣም የሚያሳፍረው ደግሞ እሱ ነው። አንዳችን ከአንዳችንም አንማርም። የትግራይ የገነነው ምንድን ነው? አንድ ሙሉ እዝ ትልቁ ኃይል እዛ ስለነበረ ነው። አማራ ክልል ግን ትልቅ ኃይል አልነበረም። ሬጅመንቶች ነበሩ፣ ህዝቡን ለመጠበቅ የአማራ ክልል ሰላም መረጋጋት ለመጠበቅ እዛም ቁጭ ያሉ ቁጭ ብለው እዛ እየሰለጠኑ የሚኖሩ ክልሉ ከአቅም በላይ የሆነ ጸጥታ ችግር አጋጠመኝ ሲል ጠይቆ የሚጠቀምባቸው ሬጅመንቶች ነበሩ። እና እነዚህ ሬጅመንቶች ተመሳሳይ
ትግራይ እንደተደረገው ተመሳሳይ ተደረገ። ከዛ በፊት ማአት የጽንፈኝነት የጉልበተኝነት ማን ይነካኛል ማን ይችለኛል የሚል እንት ኃይል ነበር ታውቃለ ይታወቅ ነበር ዝም ነው ያለው ኢግኖር ተውት ይሄ ያን ነው የነበረው ያን ጊዜ ምንድነው የተፈጠረው ህዝቡን ሐራሴ ማድረግ ህዝቡ ወደደም ጠላም እንዲደግፋቸው የማድረግ ስራ ሰሩ ማስገደድ በቃ ወደድክም ጠላህም እኔ የምልን ተቀበላለህ ትደግፋለህ እኔ የምልን ታረጋለህ አይነት እንትን ፈጠሩ አልተባበርም ያለውን አጠቁ እና የመዋቅሩን በየከተማው መግደል ጀመሩ በግልጽ ደግሞ አላማቸውን ተናገሩ ብአዴን የሚባል ፓርቲ ተላላኪ ስለሆነ እሱን ደምስሰን የአማራ ክልል ተቆጣጥረን ከዛ ወደ 4 ኪሎ እናመራለን ይያሉ ተናገሩ ተሰቀሱ እና ይሄ ሁሉ ሲሆን ከፍተኛ መቻቻል ነበር መንግስት ምንም አላለ የአማራ ልዩ ኃይልም አፈረሱት አማራ ልዩ ኃይል ወደ ፖሊስነት ይቀየር ሲባል አፈረሱት በፕሮፓጋንዳ በማዋከብ በአጉል ተስፋ አደናገሩት እና አፈረሰው ትጥቁ እዛ ያለው ትጥቅ ወደ እነሱ ነው የገባው መጀመሪያውኑ የትግራይ ጦርነት ጊዜ ጀምሮ ትጥቅ ሲሰበሰብ ነበር ምክንያቱም ሁለተኛ ፕላን ቢ ነበራቸው የፕላን ኤ ቲፒኤልኤፍን ዲስሚስ ማድረግ ነው ሁለተኛ ቀና ብሎ እንዳይሄን አይነት ፌደራሉን በመተባበር እንስበራው ነው ፌደራሉ ወደ ጦርነት የገባው ሰሜን እዝ ስለተመታበት ነው ሌላ ፐርፐዝ አልነበረውም ምንም አልነበረውም የወሰን ጥያቄ ያለው ፌደራል መንግስት እና ትግራይ ራሷን በራሷ ማስተዳደር አትችልም የሚል እንትን አልነበረውም ፌደራል መንግስት ፌደራል መንግስት እኮ በጀት ይልክ ነበር አስፈላጊው የልማት ስራ ይሰራ ነበር ኢንፍራስትራክቸር ይሰራ ነበር መንገዶች ይሰሩ ነበር ትምህርት ቤቶች ይሰሩ ነበር ዩኒቨርሲቲዎች ይሰሩ ነበር ቴሌ መብራት ምናምን ነበር የክልሉ በጀት ይሰጥ ነበር ምንም ከትግራይ ኤሊት ጋር ወይም ቲፒኤልኤፍ ጋር የሚያጋጨው ነገር መንግስት አልነበረውም ኢቭን ቲፒኤልኤፍ ብልጽግና ውስጥ አልገባም ብልም መብቱ ነው ማቃ የቲፒኤልኤፍን የትግራይ ህዝብ እስከፈለገው ድረስ ቲፒኤልኤፍ የትግራይን ህዝብ እያስተዳደረ ግን እንደ ኢትዮጵያ ከፌደራል መንግስት ጋር የሚገባውን እየወሰደ የሚገባውን እየወሰደ የሚገባውን ግዴታ በገ መንግስቱ መሰረት የተወጣ ራሱን በራሱ ማስተዳደር ይችላል ምንም እንትን አልነበረም ነገሩ የተበላሸው የትግራይ ፓርቲ መንግስትን ለማስፈራራትና በኃይል ለማስገደድ ብሎ መሰራ ዘሪፌ ታጥቄ ከፍተኛ ኃይል ገንብቼ ተገዳዳሪ ኃይል ሆኜ እንትና አደርጋለሁ ብሎ የሰሜን ህዝ ትጥቅን ስለፈለገ ሰሜን ህዝም መጣው ከዛ በኋላ ነው ከፌደራል ጋር ወደ ግጭት የገባው ሌላ በተጓዳኝ የምነሳ የወሰን ጥያቄ የምን ጥያቄ የፌደራል አይደለም እኛ ለወሰን አልተዋጋን
رأينا ورقائل لما اسمال لس التوغن رأينا ورقائل يمان مهون دال لبت موسان يال لبت هزبونو يميل هكذا من قسول لتك أمتو علينا سنو من قبل نا يا إذا تقدونو مكلكا ود وجايك باوزا معناته بزيكالي سامين الزل لما دان تتكاتشنن لما دان بلن يقبان بيت باين كانورو ما نم باين كاكا تقراي لا هون يدرسوا شجر اي درس ኢትዮጵያም አልከሰረችም ማለት አልችልም በህይወትም በሪሶርስ እና የተመሳሳይ እንደግነቱ መካናይዝ የላቸውም ሬጅመንቶቹ ሬጅመንቶቹ መካናይዝ የላቸውም ትልቅ ፎርስ አይደሉም በየቦታው ያሉ ናቸው እነሱ ላይ ልክ ሰሜን እዝ ላይ የተፈጸመው ተመሳሳይ ድርጊት لك تمكرو كذا يتوصل لنا مصر نو هذا الرغوت سو هنن لما قطعتر غاوي نتن لما جيت كللو بتيقو مسرات عندنا ريجيمنتوچاچين لما دان ولتنيا هين غلبتنيا هايل سرعات ماسياز ያስፈል ጋል ተብሎ አማራ ክልል ዘመቻ ተካሂዷል ዘመቻው 6ኛ ወር ጨርሶ 7ኛ ወር ነው መሰለኝ አሁን ያ ትቢተኛ ኃይል መከላከያ በወሰደው እርምጃ ትቢቱ ቀንሷል ዋናው ኃይል ተመትቷል ብዙ ኃይል እጅ ሰጥቷል ብዙ ኃይል ተማርኳል ብዙ ኃይል እርምጃ ተወስዶበታል ተደናግረው የነበሩ የልዩ ኃይል አባላት እስከ 6000 የሚሆኑ እንደገና ይቅርታ ጠይቀው መጥተው ውይይት አድርገው ተስማምተው ሰልጥነው ታጥቀው ወደ ኃይል ተመልሰዋል ሚሊሻው በደንብ ራስን ያጠናከረ ነው በስልጣና በትጥቁ ራስን ያሰለጠነ ነው ያጠናከረ ነው ሚሊሻ አሁን ራስን ሰፈሩን መከላከል ጀምሯል የአማራ ፖሊሶችም ጥሩ ቁመና ላይ ነው ያሉት መዋቅሩ ወደ ነበረበት ተመልሷል አሁን ምንድነው የሆነው መሰለ ከእስር ቤት ያመለጡ ሰዎች አሉ። ቀደም ሲል ያመለጡም አሉ። በተለያየ ምክንያት የኛ ሬጅመንቶች ከበው ሲመቱ መዋቅሩን ሲመቱ እንትን ያደርጓቸው እስር ቤቶችም አሉ። ሰብረው እስረኛ እንዲወጣ የተደረገባቸው እስር ቤቶች አሉ። እነዚህ ሰዎች ሊገቡም አልቻሉ። በአንድ ነፍሰ ገዳይ ነው 7 ሰው 10 ሰው 12 ሰው ምናምን የገደለ ሽፍታ ነው ያለው እነዚህ አንደኛ ብንገባ መንግስትም ምረት ይሰጣናል ወይ ሁሉ ሰው ገለን የሚል አላቸው ሁለተኛ ደግሞ በሰላም ቢገቡ በአማራ ባህል ደም መላሽ የሚባል ነገር አለ ደም የሚመልሱ ሰዎች ስላሉ ወደ ሰፈር ይገባል ስለዚህ ሞቴም ምንም እዚህ ነው ብሎ 20 30 ሰው ያዘ ከመንደር ወደ መንደር ከሸለቆ ወደ ሸለቆ ከዋሻ ወደ ዋሻ ከገዳም ወደ ገዳም የሚንቀሳቀስ ኃይል አለ እሱ ኃይል ጊዜ ይወስዳል ጊዜ ይወስዳል ምንድነው ጊዜ የሚወስደው መሰለ ሽፍታ ከተራራ ወደ ተራራ ከዋሻ ወደ ዋሻ እየዘለለ ራሱን ሰውሮ
የሚኖር ኃይል ለማግኘት ለማያዝ ጊዜ ይጠይቃል ያስቸግራል ምክንያቱም አይገጥምህማ የሚገጥምህ አሁን መሰረታችን እኮ የሚገጥም ኃይል የለም አሁን ፍለፊቱ የሚገጥም ኃይል የለም ወታደራዊ ይዞታ ይዞ የሚዋጋ የለም ግን ዛም የተዘዋወረ ህዝብ የሚያበሳብስ ህዝብ ዘርፎ የሚበላ እና የባዶ መሬት ሲያገኝ አስፋልት ላይ ወጥቶ ደፈጣ የሚያደርግ መከላከያ ሲመጣ የሚሸሽ እንደዚህ አይነት ኃይል ነው ያለው። እንደዚህ አይነት ሽፍታ ድሮ በኃይለ ሥላሴ ጊዜም ነበር በደርግም ነበር። አሁን ቴንደንሲ ወደዛ ነው እየሄደ ያለው፣ ወደ ፖለቲካ ፎርስ፣ ወደ ተደራጀ የትጥቅ ትግል ወደ የሚያደርግ ፎርስ ሳይሆን በነፍስ ወከፍ አጃቢዎች ይዞ ከቀበሌ ወደ ቀበሌ ከወረዳ ወደ ወረዳ እየሄደ ህዝብን እያስፈራራ ይሄን አምጡ እያለ ሲመቸው ደግሞ ደፈጣ እያደረገ መንገድ ላይ የህዝብ መኪና እየመታ የህዝብ ትራንስፖርት እያስተጓጎለ ያለ ኃይል ነው። ይሄ ኃይል ደግሞ መሪዎቹ ቅድም ያልኳቸው ናቸው። የደም እንትን ያለባቸው ከእስር ቤት ያመለጡ ከባድ ወንጀል የነበራቸው ናቸው። አንዳንድ ጭፍሮቻቸውም እንደዛ ተመሳሳይ ናቸው። በፊት እንትን ሲጀምሩ ተደናግሮ ልዩ ኃይልም ወጣትም በሞቅታ ገብቶባቸው ነበር። አሁን በተወሰደው እርምጃ ሰው ገብቶታል፣ ህዝቡም ገብቶታል። ስለዚህ አሁን ወደ ህዝቡ ራሱን ችሎ ራሱን ጸጥታ እንዲጠብቅ ለማድረግ ወደሚያስችል አይነት ዝግጅት ላይ ነው ያለ ነው እና እዛም ጥሩ ሁኔታ እየመጣ ነው ለማለት ነው። ኦሮሚያ ብዙ ቦታ አሁን ሰላማዊ ሁኔታ እየመጣ ነው። ስደተኛ የተመለሰ ነው። የአውሮፕላን በረራ የተጀመረ ነው። መንገድ ትራንስፖርት ስራ ጀምሯል። የሸኔ አብዛኛው ኃይል ተመቷል። የቀሩ አሉ። በተለይ የማይሞቱ እንትኖች አሉ፣ አዛዦች አሉ። ያስገድላሉ እንጂ አይሞቱም። እነሱ የማይሞቱት ለምን እንደሆነ ታውቃለህ? እነሱ ከሰራዊቱ ጋር አይሰለፉም። እነሱ በረጅም ርቀት ዋሻ ከዋሻ እየቀያየሩ ነው የሚኖሩት። አንድ ዋሻም መስርተው ምሽግ ሰርተው ይሄ ነፃ መሬት የሚባል መስርተው አይኖሩም። እና 24 ሰዓት አንድ ቦታ አይቀመጡም። 24 ሰዓት አንድ ቦታ የማይቀመጥ ሰው አድነ ለመያዝ አስቸጋሪ ነው። ብቻቸውን ነው የሚሄዱ። አንድ ወይም ሁለት ጥበቃ ነው የሚይዙ፣ በጣም የሚያምኗቸው የቤተሰብ ልጆች ነው የሚይዙት። ዋነኛ ኃይላቸውን ግን እነሱም ቢሆን አራግፈዋል። አሁን የቀራቸው ኃይል ጥቂት ነባር አመራሮች እና ዋና ኃይል ከተመታ በኋላ በየቦታው እያሰለጠኑ የጨምሩት አዲስ ኃይል ነው። እንደዛ ነው አለ። ስለዚህ በአጠቃላይ መከላከያ ይሄን 4 ዓመት በጣም ለፍቷል። የለፋው ደግሞ እጃችን ላይ አገሪቷ እንዳትፈርስ ነው። ሰው ያልገባው ምንድን ነው፣ የራሱን ፊሊንግ ነው እንጂ የሚያየው እንድትፈርስ የሚፈልጉ ደግሞ አሉ። እንድትፈርስ የሚፈልጉት ደግሞ በደንብ ገንዘብ ኢንቨስት አድርገው ይሄንን አመጽ
بروباغاندانا بميديا دغفو يسرو اگر يمكن كافرسك بوالا نغا يسكبا سران لاچو نو ميل السودان بولت تتكفلچو بندزي انس نغر بندزي ان نغر نو بولت تكفلچو سومالي ميفرسچو بندزي ان نغر ياو قدم دانو ليبيا سوريا منام اندزان نا اثيوبيا دمو እንድትፈርስ በጽኑ የሚፈልጉ ሀገሮች አሉ። በጣም ለሌትና ቀን እንድትፈርስ ያደረጉ የሚፈልጉ ኃይሎች አሉ። ለምሳሌ አንድ ምሳሌ ልንገር። እኛ ሰሜን የኤርስ በራሳችን የተዋጋ ከትግራይ ጋር ጉሙዝ ነጻ አውጪ የሚባል ኃይል ተፈጠረ። ጉሙዝ ነጻ አውጪ ሲፈጠር የውስጥ ችግር ነበር የውስጥ ጉሙዝ ማህበረሰብን ፕሮቮክ የማድረግ ስራ ተሰርቷል እሱ ስተት ነው እና ይሄ ጉሙዝ ማህበረሰብ ደግሞ ያለው ህዳሴ ግድብ አካባቢ እና ሎተሪ ደረሳቸው ታሪካዊ የኢትዮጵያ ጣላቶች ሎተሪ ደረሳቸው እንደዛ ያኮረፈ ኃይል በመፈጠሩ ያስቆረፈው የኛው ማበረሰም በህርተኛው ጉሙዝ ደሞ የተጠቂነት እንትን አለው አነስተኛ ስለሆንኩ ነው ይሉኛል በቆዳ ከለር ይፈርጁኛል ምናምን የሚል አለው በዛ ላይ ደሞ ጥቃት ስትጨምርበት ይሄ ህዝብ ማኩረፉ ማመጹ ምናምን ባህራዊ ነው ትክክል አይደለም ጉሙዝ ላይ ተፈጸመው ነገር ግን ሆነና እኛው ራሳችን ፕሮቮክ አድርገን ጉሙዝ ማበረሰብ አስቆረፈ ጉሙዝ በሙሉ ሊታጠቅ ወጣ ከዛ ወዲያው መሰራ አቅርቦ የሚያስታጥቅ እኛ ተረካዊ ጣላት የምንለው ኃይል ተፈጠረ ያ ኃይል ታጥቆ ህዳሴ ግድብ እንዳይገነባ ተኛ ስራ ሰርቷል መከላከያ ደግሞ ይሄን ለመከላከል በከፍተኛ ደረጃ ዋጋ ከፍሏል ዋጋ የከፈለ ነው ህዳሴ ግድቡ ተሰራው ምን ለማሳየት ፈልገ ነው መሰለ ነገ አገርን ስታፈርስ ይስቅባል እዚህ ቀጠና ይሄ አገር እንዳይኖር የሚፈልጉ አሉ። ከኖርም ደካማ ትናንሽ ሆነ እንድትኖር የሚፈልጉ አሉና እና መከላከያ በሁሉም እየዞረ ሲያደርገ የነበረው ትግል ኢትዮጵያን የማቆየት ትግል የኢትዮጵያ ህልውና ጉዳይ ነው እንጂ አማራጭ ቢኖር እኛ ደስ ይለናል። መጣው ሁሉም እየተነጋገረ ችግሩን ውይይቱ ለምን 2 3 ወር አይፈጅ እየተነጋገረ ቢፈታ ይችላል አሁን የኦላ የታንዛኒያ እንትን አየነው እኮ እስቲ ምንድነው የእናንተ ጥያቄ ሲባል እኮ የለም ምንም የለም አንዳንዱ የተመለሰ ነው አንዳንዱ ሊመለስ ዝግጅት ላይ የተደረገ ያለ ነው መጨረሻ ወዴት መጣች መንግስት አፍርሱና እኔን ያስገቡኝ ወዴት መጣች እና በቃ እንደዛ ያዋያዩ በደንብ እንዲጋለጡ ማድረግ ጥሩ ነው ወይም ደግሞ ሰዎቹ ራሳቸው የሚጭናቸው አካል አጀንዳውን የጫናቸው አካል ሲጭናቸው እነሱ መስሏቸውም ሊሆን ይችላል ወደውይ ሲመጣና በደንብ ስትከራከር ግን እንዴ እነዚህ ለምኑ ይችላል ለምኑ እንዴ ተሳስተናል እኛ በቃ ዝም ብሎ የኛን ብቻ ነው ያየነው አካባቢን አላየንም ኢትዮጵያን አላየንም ከዚህ ጋር አላገናዘምንም
እንደዚህ ተነግሮን ነው ምናም ወደሚል ሊሄዱ ይችላል ደሞ አሁን ለምሳሌ እጅ የሰጡ ሰዎች የኦላም የእንትናም የአማራ ጽንፈኛ ኃይልም ገብት ወደ ውይይት ሲገቡ አንዳንዶቹ አልቀሰው ነው ሶሪ የሚሉት በጣም ተወናብደናል ያለ መማራችን ነው ምናምን ነው የሚሉት እና ብዙ ሰው ደግሞ የራሱን አካባቢ ነው እንጂ የሚያቀው ኢትዮጵያን አቃሰ ኢትዮጵያን በሙሉ በደንብ በጣቃት እኮ የራስንም ጥቅም እዛውስ ባላንስ ታደርጋለህ ይሄ ለነሱ ይገባቸዋል ይሄ ለኔ ይገባኛል ትላለህ ኢትዮጵያን ማጣቃ ከሆነ ግን የመንደር ከሆነ ግን በጣም ደንቆሮ ጭፍን ነው የምትሆነው አሁን የምናየው ነገር ይሄ ነው ስለዚህ ትግሉ ቀላል አይደለም እኛን አልፍቶናል ሰራዊታችን እነተም የአገሪቱ የአገሩ ምሽግ ሆኗል ያንጀብበባትን አደጋ ቀልብሷል አሁንም የሚሰሩ ስራዎች ግን አሉ ግን አሁንም ሰው ቀልብ ገስቶ ችግሩን በሌላ መንገድ ቢፈታ የሚል ምክር አለኝ እንደ ተቋምም እንደግልም እንደዛ አለ እንጂ ይሄ ተግላላ የሚያወጣ ስራ አይደለም የተሰራው ዝም ብሎ ይሄ የህልም እንጀራ አቀኛ እንጀራ ያደረክ ያቀረብክ ሰውን መማገድ ትልቅ አጥያት ነው ሃይማኖት ላለው እግዚአብሔር አለ ለሚል ሰው ወይም አላህ አለ ለሚል ሰው የህልም እንጀራ ሀቀኛ እንጀራ ያለ እንጀራ የምትበላው እንጀራ የምትደርስበት እንጀራ አርገህ ህዝብ ሰውን አወናብደህ ወደ እሳት አስገብተህ ማስገደል የበለጠ ሰይጣናዊነት የለም ሰይጣናዊነት የለም በሱ አርገህ ደሞ አንተ ልክ እሱን ያንተ ገበያ የሱን ሞት የሱን ስተት ያንተ ገበያ አርገህ በሱ እየነገድክ ኑሮውን መደጎም በጣም አጥያት ነው ሃይማኖት ላለው የሚል ሐሳብ ነው ያለው ክቡር ፊልድ ማርሻል ምናልባት ቀደም ሲል የገለጹት በተለይ መከላከያ ሰራዊታችን ሀገር ለማጽናት የከፈለው ያለው መስዋዕትነት በደንብ ተመልክተናል። በተለይ ደግሞ አናነት ፊት ለፊት የሚገጥም አለመኖሩ አጠቃላይ ደግሞ ኢትዮጵያም እንድትፈርስ ፍላጎት ያላቸው ደግሞ ከውስጥም ከውጭም እንዳሉ የተገለጸበት ሂደት አለና እንደው ጣላት ይሄንን እንደ ትልቅ እድል ተጠቅሞ ሀገር ጠልና ጥቅመኛ ሰዎች እንደዚሁ ባንዳዎችን በመጠቀም የውክልና ጦርነት ወይ ደግሞ ፕሮክሲ ዋር ላይ መልኩን እና ቅርጹን ይቀየረ በጣም በተደጋጋሚ ኢትዮጵያን አታክ ለማድረግ ኢትዮጵያን ወደ ከባድ ፈተና ውስጥ እንድትገባ የማድረግ ስራዎች እንዳሉ እየታየ ያለበት ሁኔታ ያለና አንዱ ከዚህ ጋር ተያይዞ እነዚህና መሰል ቅዶችን በማክሸፍ ረገድ የመከላከያ ሰራዊታችን ቁመናው ምን ይመስላል የሚለው ነገር ሱና እስኪ በመጀመሪያ ያንተ ጥያቄ ላይ ለማብራራት ሞክሬ ያለው ሪፎርሙ ሰራዊቱን አንደኛ በአድረጃጀት ግዳዩን ለመወጣት የሚያስችል ቁመና ፈጥሮለታል። ሁለተኛ ሞራሉ፣ ሶስተኛ አስተሳሰቡ። አስተሳሰቡ አገራዊ ነው። አስተሳሰቡ ወገናዊ አይደለም። የአስተሳሰብ ወጥነት ደግሞ የሰራዊት ጥንካሬ ምንጭ ነው። ሌላው ታጥቋል። ያገርቱ አቅም በፈቀደ መጠን ታጥቋል። በዘመኑ የሚመጥን ትጥቆች ለመታጠቅ ሙከራ ተደርጓል። አሁን አየራችን ዲጂታል ነው።
ابن يدرو أروبلانوچاچن قيرن معناته يا انا لوج زمان قيرن ود ديجيتال نو يقيرن ود جي بي اس ود رادار سراس نو يقيرن يدروچو አዲስ የጨመርናቸው ደግሞ ያው ራሳቸው እንደዛው ነው ስለተሰሩ እንትን አርገናል አየራላ ድሮ አልነበረ የ ዩኤቪ ተቋም ገንብተናል እና የ ዩኤቪ አቅማችን አድጓል لك عند عند ايربيز راسون چلو تدرايتو اذا كبابي الله يسلطنا مسارياوچ ديجيتال ناتشو يا ايرايل تگنا اروپلانوچن ك ديا ك انالوج ود ديجيتال ما صدق يمياسل انتن فطروال اقم فطروال اوفرول منامن يقويه نو اون ابجريد نو ميارغت بوست اقم معنات سو ايرهل غا بزو سرا سرتنال انفراستراكشر نو استكاكلنال امرارو نستكاكلنال سلطان درو ما سلطان انچلم اون ببزات بايلوت جراوند تكنيشن نا ايرهل ستاف በብዛት ያሰለጠን ነው እንገኛለን እንደውም ከኛ አልፎ አንዳንድ የአፍሪካ ሀገሮች እኛ ጋር ለማሰልጠን ተማሮች እየላኩ ነው ስለዚህ እዛ ጋር ያለው ቁመናችን እንጃ በኢትዮጵያ የራይል ታሪክ ዘመኑን ይዋጀ ነው ዘመኑን ይዋጀ እርገት ነው ያለው የትራንስፖርት አቅም ያለው የጀት አቅም ያለው የድሮን አቅም አያላችን ኢትዮጵያ ለአውላነት ለመጠበቅ የሚያስችል ቁመና አለው ብለን ነው የምንወስደው ይሄ ማለት ግን ይበቃል ማለት አይደለም የሀገሪቱ አቅም በፍቃደ መጠን የበለጠ መጠናከር ማደግ አቅም መጨመር አለበት በምድር ኃይል ተመሳሳይ ነው እና ብዙ ነገሮች ተቀይረዋል ዛሬ ምድር ኃይላችን እኮ ጦር ሜዳ ቢሮ ውስጥ ቁጭ ብሎ ነው የሚመለከተው እና ተራራ መውጣት አያስፈልግም እንደድሮ እንደ ድሮ ተራራ ወጥተህ ማን የተሰለፈ ጠላት እንዴት ነው ያለው ምናምን እንደዛ አይነት አይደለም ውጊያው ራሱ መረጃውም ቢሮ ሆኖ ነው ሆነ ታገኘው አለ የራስንም አሰላለፍ ቢሮ ሆነ ታየው አለ የጠላትንም አሰላለፍ ታያለ ወደዛ ደረጃ ደርሷል መድፎቻችን በእንትን ነው የምትተኮሱት በ በኮምፒውተር ነው የምትተኩሱት እንደ ድሮ ብድን ነው የመድፍ ሙያተኛ ሂሳብ ቀመር ሰርቶ ምናምን ብሎ ወደዛ አርም ወደዚህ አርም ወደፊት ወደኋላ ምናምን ብሎ አይደለም መረጃ ብቻ ነው የምሰጠው ሎኬሽን ብቻ ነው የምሰጠው ሎኬሽን የሚሰጡ መሰራዎች አሉ እነሱ ሲሰጡ ትጭናቸው አለ ኮምፒውተር ነው ይሳላል ዘመኑ ወደዛ ነው የደረሰው ስለዚህ ምድር ኃይሉንም ወደዛ እንዲደርስ ብዙ ስራ ተሰርቷል እንደዛ ነው አሁን ያለው ሌላው ቅድም እንዳልኩ አድራጃት በጣም ወሳኝ ነገር ነው ምን አይነት ውጊያ ነው የሚገጥመኝ ምን አይነት መሬት ላይ ነው የሚዋጋው ምን አይነት አየር ጸባይ ነው ያለው ምን አይነት ትጥቅ ነው ያለኝ ጠላት ምን አለው ብለ ገምግመ ነው አድራየት የምትሰራው
እና በዛ መሰረት አድራጅቱን ሰርተናል እና ጥሩ አድራጅት አለን ያሞኔ አሁን እኛ ግዜም ይወስድብን ሽፍታ ማያዝ ነው ሽፍታ ማያዝ ነው እንጂ እኛ ፍልፍት የሚገጥም ካለ የኢትዮጵያ መከላከያ ሰራዊት እንትን የለው ምንም ይሄ ጎደለኝ የሚለው ነገር የለው ሽፍታ ለማያዝ ግን ገዳም ይገባል ገዳም አንገባም እኛ ቤተክርስቲያን ይገባል እኛ ቤተክርስቲያን አንገባም ማንገባው ህዝቡን ሃይማኖተኛውን ቄሱን ቀሳውስቱን ጳጳሱን ከማክበር ነው ምናደርገው ምንድነው እዛ ሲገባ ተተማ ሄደ እንደዛ አይነት ውጊያ አስቸጋሪ ነው ለመከላከያ እንደገና ደግሞ 24 ሰዓት አንድ ቦታ ላይ የማይቆይ ኃይል አስቸጋሪ ነው ጊዜ ይወስዳል አይጠፋም ማለት አይደለም ጊዜ ይወስዳል እንደገና ደግሞ የእንትን ጠይቃል የህዝብ የመዋቅር ያከባቢው የጸጥታ ኃይል ጥንካሬ ጠይቃል አሁን እኛ እሱ ላይ ነው እየሰራን ያለን እንጂ መከላከያ ሰራዊት ሽፍታ ያደነ ሊኖር አይገባ መከላከያ ሰራዊት የሚደረጃው ለመደበኛ ውጊያ ነው ኢንፋክት የሽምቅ ውጊያ የሚዋጉ ኃይሎችም አሉ ግን አሁን ያለው ኃይል ለሽምቅ ውጊያ ተዋጊዎቻችንም የሚመጥን አይደለም እና በመዋቅሩና ዛለው ሚሊሻው ፖሊሱ ምንድነው አድማ ብተናው ምና ስላል ተጠናከረ ነው እኛ ያገዝናቸዋለን እሱ እንዲያጠናክሩ ያገዝናቸው ነው ሲያጠናክሩ መከላከያ ወደ ዋናው ግዳጁን የሚመለከት የዝግጅት ስራ ምን ማድረግ ይኖርበታል ብለን ነው የምናስበው። የህዝብንና ጸረ ህዝብን ለይተ መምታት በእንደዚህ አይነት ውጊያ ጊዜ ይጠይቃል። ዝም ብለህ አብረህ ብትጨፈልቀው ቢሆን ኖሮ ምንም ቀላል እኮ ህዝቡም አይኖርም እሱም አይኖርም ማለት ነው። እንደዛ የሚጨፈልቁ መሰራዎች ደግሞ አሉ። ግን እንደዛ እናረግ አሁን ለምሳሌ በድሮን ህዝብ ተመታ ይላሉ። አንድ ህዝብ በድሮን መተናናገም እኛ በጥናት ላይ ተመሰረተ አይናችን እያየ ታጥቆ ተደራይቶ የሚንቀሳቀስ ጸረ ሰላም ኃይል ለይተን ነው የምንመታው ህዝብን መታ በድሮ እንደውም ጸረ ሰላም ኃይሉ ወደ ህዝብ ከተቀላቀለ ለህዝቡ ስንል ሳንመታ እንሄዳለን እያየን ማለት እንደዚህ ቀላል አይደለም እንደ መጨፍለቅ እኮ ቀላል ነው ማን ነው የምትጨፍልቀው ግን የራስን ህዝብ ይቅር የራስን ህዝብ የሰው ሀገር ዘመቻ ሄደ እኮ ለህዝብ ጥንቃቄ ታረጋለህ እና አሁን ምንድነው መሰለ ሰው አልሳካለ ስለው ልክ አለ ጦርነቱ ህዝብ ላይ ታርጌት ያደረገ ህዝብ ላይ አነጣጠረ የሆነ አባበሎ የሚባል ህዝብ ለማጥፋት እንደ ተካሄደ አይነት ነገር ይቀሰቅሳሉ። ግን እንደዛ አይደለም የኦሮሚያ ህዝብም ያውቃል የአማራ ህዝብም ያውቃል የኛ ድሮን ወይ ሸኔ ላይ ነው ወይ ጃዊሳ ላይ ነው የሚያርፈው እንጂ ህዝብ ላይ አይደለም። ከህዝብ ሲቀላቀሉ ሰማይ ላይ ያለን ከህዝብ ጋር ነው ያሉት ብለን ትተን እንመጣለን።
እንደዛ ማባይሆን ኖሮ እስካሁን አይቆዩ እስካሁን አይቆዩ ዝም ብለ ጨፍልቀ ደብል ደባል ቀምት መታ ከሆነ እስካሁን አይቆዩ እንደ ህዝቡ ማይደብቃቸው ወይ አብሮ ይሄዳል ወይ ደሞ ይገጥማል ራሱ አታስመታኝ ብሎ ይገጥማል ግን እንደዛ እንዲፈጠርም አንፈልግምኛ በቃ እነሱን ደረጃ በደረጃ ደረጃ በደረጃ እነሱን ታርጌት ያደረገ ስራ እየሰራ ያዳከምክ ወደ ተራ ሽፍታ ማውረድ ከዛ በኋላ ህዝቡ ራሱ እንዲጠርጋቸው ማድረግ አቅጣጫ ነው የምንከተለው አሁን እሱ ነው እየሰራን ያለነው ስለዚህ እኛ ለህዝባችን ምን ዋጋው ኮ ለህዝባችን ነው ምን ታዳወጋን ለህዝብ ካላሰም አግረቷ ትፍራስ ይጨፋጨፍ እንዴ በለመቆጥ ትችላለህ ግን የኛ ቤተሰቦችም አሉ ልጆችም አለን አገርን ፈልጋለን ህዝባችን ወደዛ እልቂት መግባት የለበትም አገራችን መኖር አለባት ለምን በእኛ ግዘን ትፈርሳለች ብለን ነው የታገልን ያለን እንጂ ህዝብ ለመጨፍጨፍ አይደለም የምንታገለው ህዝብ ለመጨፍጨፍ የሚያስችል ዶክትሪንም የለንም ሞራልም የለንም ጠላት ግን እኔ ነኝ የተመታሁት አይልም ህዝብ ተመታ ህዝብ ተጨፈጨፈ የአማራ ህዝብ እንደዚህ ሆነ ኦሮሞ ህዝብ እንደዚህ ሆነ ይላል በህዝብ ሽፋን ስልጣን አይገኝም ህዝብን ምሽግ አርገ ስልጣን አታገኝም ህዝብ እኮ አይናገርም እንጂ ያውቃል የሚጠቅመውና የሚጎዳውን ያውቃል ሁሉም ህዝብ ነው ተሸፍኖ ይመጣው የትግራይ ህዝብ ተሸፍኖ ይመጣል የአማራ ህዝብ ተሸፍኖ ይመጣል የኦሮሞ ህዝብ ተሸፍኖ ይመጣል አንዳንድ ቦታም ብትሄድ እርስ በራሳቸውም ሲጣሉ ህዝባቸው ተሸፍኖ ይመጣሉ ህዝብ ተሸፍን ህዝብን ሽፋን አርገ ምሽግ አርገ አጭበርብረ ለህዝብ ያዘንክ መስለህ አልቅሰ ውሸት ደርድረ ምታፈርሶ አገርማ አይኖርም እኛ አንፈቅድም እንደዛ የፈለገ ዋጋ ይከፈላል እንጂ ለዚህ ስፔስ አንሰጥም ኢትዮጵያም እኛ ያለች አትፈርስም ምክንያቱም ኢትዮጵያ ስትፈርስ ምን እንደሚመጣ ይገባናል እኛ የዓለም ተመክሮ አለ ጎረቤቶቻችን አሉ መዘመነ መሳፍንት አለ በእኛ በራሳችን አገር እና ጠላቶቻችን እናቃለን ጥቅማችን እናቃለን ሚጎዳን እናቃለን እና ከዛ አንፃር ነው ትግል የምናደርገው እንጂ የሆነ ለማስደሰት አይደለም አሁን የገለልተኝነት የሚለው ነገር አለ ገለልተኝነት የሚለው ነገር አሁን እየመራ ያለው ብልጽግና ፓርቲ ነው አይደል እኔ ነገ በመርጫ ኢዜማ ወይም አብን ወይም ኦኤልኤፍ ቢመረጥ አይ ዶንት ኬር ነው ምን አገባኝ እኔ ፓርቲ አይደለሁ ፓርቲ አይዲዮሎጂ የለኝ የፓርቲ አባል አይደለሁ መዋጮው አልከፍል እኔ ደሞዝ የሚከፈለኝ እኮ መንግስት ነው እንጂ ፓርቲ አይደለም በዛው እኔ ለደሞዝ አይደለም የምሰራው የትኛው ደሞዝ የተከፈለኝ ነው የምሰራው እኔ ባለኝ እውቀትና ልምድ ሌላ በሰራ ቢሰራ አሁንም ከፈለኝ ነው አጣ እኔ ኢትዮጵያ መፍረስ የለባትም እንትን ውርደት ነው ለኢትዮጵያ ለኔም ለኢትዮጵያ ለሁላችንም ውርደት ነው ሰው ኢሞሽናል ሆነ ወደማይወጣው መቀመቅ ለመግባት በጣም ይጣደፋል ኢሞሽናል ይሆናል እና ይሄ ትክክል አይደለም ኢትዮጵያ ህዝብ ቢሰማን ጥሩ ነው እኛ ልምድ አለን
ቢያንስ እንጃ የመጨረሻውን ሰርቪስ ከሰጡ ሰዎች አንዱ ነኝ ብዬ አስባለሁ። ኢትዮጵያን ደግሞ በደንብ ነው ማውቃት፣ ከጫፍ እስከ ጫፍ ወረዳ ቀበሌ ሳይቀር ሁሉንም ህዝቦች አውቃቸዋለሁ። ጎረቤቶችን አውቃቸዋለሁ። ሩቅ አገር ያሉትንም አውቃቸዋለሁ። እና ከመንደር እንትን በመንደር የተሸፈነ አእምሮ በጣም አደገኛ ነው። በመንደር ብቻ የታጠረ አእምሮ በጣም አደገኛ ነው። ደግሞ የማይመረምር አእምሮ በጣም አደገኛ ነው። እንደወረደ የሚቀበል የማይመረምር አእምሮ በጣም አደገኛ ነው። የሰው ልጅ እኮ ወሬ ማን ነው መረጃ ሰምቶ መረጃውን መተንተን አለበት። መረጃ የማይተነትን ከሆነ እንደወረደ የስ ትክክል ነው ምናምን ብሎ የሚቀበል ከሆነ ይሄ ሂማን ቢንግ ነው ለማለት አስቸጋሪ። ከእንስሳ እኮ የተለየ ፍጡር ነው እግዚአብሔር ሲፈጥረን የተለያችሁ ናችሁ ብሎ ነው የፈጠረ። እና አገራችን ላይ ወንጀል መስራት የለብንም። ኢሞሽናል ሆነን አገራችንን የሚጎዳ እና የሚያፈርስ ለጠላት ምቹ እድል የሚሰጥ ማድረግ የለብንም የሚል አመለካከት ነው ያለኝ። ደግሞ መማር ከሌላውም ጥሩ ነው። ከራስህም መማር አለብህ፣ ከሌላውም መማር ያስፈልጋል። እሱን እያየህ የሆነ ነገር ስታቅድ ይህን አቅጄ አገኛለሁ ወይ አሳካዋለሁ ወይ ሌላው ምን ያደርጋል፣ ፖለቲካው እንዴት ይሆናል፣ ያስተላለፉ እንዴት ይሆናል፣ ትጥቄ እንዴት ይሆናል፣ አደራጀቴ እንዴት ይሆናል፣ ምን ለማሳካት ነው የሚሰራው፣ ምንድነው ህዝቡን ሞቢላይዝ አድርጎ አሰልፎልኝ ሌላውም እውነት አላቸው ብሎ ከኔ ጋር ተሰልፎ ወደ ውጤት እንድመጣ የሚያደርገኝ ምን አይነት ኮዝ እና የፖለቲካ ዓላማ ይዤ ስመጣ ነው ብለ ማሰብ ያስፈልጋል። ዝም ብለ በኢሞሽናል ፖለቲካ የለም፣ በመሰለኝ ፖለቲካ የለም፣ ኤከሌ አድርጓል በሚል የሚደረግ ፖለቲካ የለም፣ ኤከሌ ችሏል እኔም እችላለሁ የሚደረግ ፖለቲካ የለም። ለምሳሌ አሁን አንድ ምሳሌ ልንገር፣ በጣም ስህተት የሰሩት አሁን የአማራ ያለው ጽንፈኛ ምን አለ? ጠቅላላ የብአዴን መዋቅር 70%ቱን አሳምኛለሁ የኔ ነው አለ። የኔ ነው አለ። አንዳንዶቹ የሚገደሉ ናቸው አለ። አንዳንዱ ቀስ ብሎ ይደባለቃል፣ ቶ የትም አይደርስም አለ። እና ስለዚህ አማራን በአንድ ጊዜ አማራ ክልልን በአንድ ጊዜ ኮላፕስ አድርጌ እዛ ውስጥ ያለ ሰራዊት መትቼ እዛ ያለው መዋቅር ወደ እኔ ጨምሬ አስገድጄ ግማሹን ገድዬ ኃይል ፈጥራለሁ እና ከዛ በኋላ ደግሞ ወደ 4 ኪሎ ሄደዋለሁ አለ። እንዴት እንደዚህ ታስባለህ? እንደዚህ የምታደርግ ከሆነ ሌላው ምን ያደርጋል? መንግስት ምን ያደርጋል? ይህንን የማይቀበሉ አማራ ሰዎች ምን ያደርጋሉ? እንደገና ደግሞ እሺ ቢሳካ እንኳን እንዴት ነው 4 ኪሎ የምገባው? 4 ኪሎ ባልገባ እንዴት ነው ከፌዴራል የሚገኘውን ጥቅም የማገኘው? እንዴት ነው እንደ ክልል የሚኖረው? ህዝቤን ምንድን ነው የማደርገው? ትምህርት ቤቱ ምንድን ነው የማደርገው? መዋቅሩ ምንድን ነው የማደርገው? ኢንፍራስትራክቸሩ ምንድን ነው የማደርገው ብለ ማሰብ ያስፈልጋል። ዝም ብሎ ዳማ ጫወታ አይነት አይደለም። እና ይሄን ነገር ያቀዱ ሰዎች እውነቱን ለመናገር በጣም ስህተት ሰርተዋል፣ ከባድ ስህተት ሰርተዋል። እኔ በትግራይ
يدرسوا غودات أيشي عندك تقرأ لا يدرسوا غودات أمر حزب الله عندي درس سر الله يا أول الناس ما درج أنا بربتهم تقرأ أوكي هنا تدرج نا وتأت تاوقال يتقرأ سنوات أراد تمرت التمارو ينفرس تزكتوال تمرس بيت تزكتوال تينا تزكتوال سرك مبرات أفتوال دموز ميا جنيو نبرو سراتي دموز أتوال يكفاو دمو بزو سو بتورنتو اندي ساتف بقف تقفتو قبتو الوال يعني أي أتقبو يال غوربيت يال يبوليتكا أمرار إنن إنديت أمرالا دقمو يقبزل نا يا تلو سلا متانا ونجي ملكتهم متايت جمرونا بر تمرس بيتوش تمزقات تجمرونا بر نورستوشم تزقتونا بر فلايت لثو سنة كانت قومو نبر منغت تزقتو نبر إنا عند TPLF Army أقم سليلو وداو بتنتون وطانجي أقم بنورو إنا عند TPLF عند تقداد درو بيقداد در أمراك للكو تقرا يدرسبت شقري درسبت ذا يمسب امرار مطفاتو ياسازنال انا بتام ياسازنو دمو يا امارا كلل بوليتيكا يا امارا موران اوقات يالاچو سوج بوليتيكا يمچلو سوج اكسبيرينس يالاچو سوج يميمراو ايدلم ايدلم انتن منا عندان من سماچو بروفيسوروچ لا لا أربعة أمست أمت إثيوبيا أقوات. بروفيسور نين تنتاي نين من أمني يا لومي كروال. بس أمي أسكال. ولتينيا يمي أجاجل هاي اللي مي بالا له. أجاجاي مي بالا. عندن جغنا عندن فري عندن بكا. تيدروس عندن نعم انتن لبولد يسرى بميديا لا يقرب منب منامن الله ايه يدرو مدنو يبالو يدرو زينا موال يدرو زينا موال ميبال نغسوچو الله زينا موال مصفو ميانبو نقصون بقى جعنا أرجو منا من أرجو غرز ماشي خلين أفرد ميا بالتو عندون جمو أجعنا ومنا من نقصون ما تا استيام ببلج إلول كذا نقصون أبشيت أرجو سما أسمكتو منا من نات أي نقصون ألات دمو بقى أوردو منا من يا كرب الله تعالى قش جعنا لكسرتا إلى إبلال إن دزار زمان يمسرو يزينا موال فطران اون ياغاغالو بزباچن لا غودات يادرسو ما غاغال دمو غنزب ياسكنين نا هي چغر الله ارغت مرط ايتوبياوين مالو مرط ايتوبيان يهنن ميغافطو لكادلاتهم يميلوا حق الحزب اوتو ميناغرو بزوليوچالو انذي ديجوچ بسرعه يادغو اغراچون يمودو ماسمسل يمايچلو سوچ ناتشو الناس لما ناغر نزا أجاجاوتشو
በጣም ይጣቀማሉ። እነዚህ ሀገር የሚወዱ በስርዓት ያደጉ እነት የሚናገሩ ጥቅም የላቸው ኢቭን የሚደግፋቸው የመንግስት አካልም የለም። እኔ መንግስት ቢያግዛቸው ነው የምመርጠው። ሜንስትሪም ሚዲያ የሚባል ነገርና ሶሻል ሚዲያ የሚባል ነገር አንድ እንዳልሆነ ይገባኛል። በሜንስትሪም ሚዲያ ደረጃም እየተሰራ አይደለም። እኔ ሰራዊቱ ይሄን ነው የምጠይቀኝ፣ ምንድን ነው የሚሰራው? የኢትዮጵያ ሚዲያ ምንድን ነው እየሰራ ያለው? ለምንድን ነው የአገር መከላከል ስራውን የማያግዘው የማይደግፈው? ይሄን ማድረግ ከሆነ እኛ ላይ ብቻ ነው እንደ ተጣለው የሚል ጥያቄ ያለው ህዝቡ ስትሄድ ደግሞ ህዝቡ ይሄን ጥያቄ ያነሳል። እኔ ከሚዲያ የምፈልገው ሚዲያውን የኃይል አሰላለፍ አይቶ አገሪቷ ላይ የመጣ አደጋ አይቶ አገሪቷን ከአደጋ ለማዳን የሚሰሩ ኃይሎች ጋር ግንባር ፈጥሮ ሲሰራ ነው እንጂ እኔ ፕሮቶኮል የሚጠብቅ ሚዲያ ምን አረጋለ? ኢትዮጵያ የሚዲያ ፕሮቶኮል የሚጠብቅ ምን አረጋለ? ይሄ ማለት እንትን ማለት አይደለም። ማለት ልክ እንደ መከላከያ ወገንተኝነት ይዞ አይደለም። መከላከያ ወገንተኝነት የለውም አይደል? ሚዲያም የማንም ወገን መሆን የለበትም። ሀቅ ግን መናገር አለበት። ብልጽግና ጋርም ይሁን ሌላ ጋርም ይሁን ፋኖ ጋርም ይሁን ሸኔ ጋርም ይሁን መናገር አለበት። አንዳንድ ዝም ብሎ የሚለቀቅ ውሸት አለ አይደለም? ሄዶ ለምን አጣራ? ጄኖሳይድ ተፈጸመ ተብሎ ውሸት ሲፈበረክ ነበር። በስልክ እየጠየቀ ከጸረ ሰላም ኃይሎች መረጃ ተቀብሎ ዝም ብሎ እንደወረደ የሚለቅ ተቋም አለ እንዴ? እሱ አሁን ጄኖሳይድ ተፈጽመዋል ብሏል አለ። ለምን አይሄድም? የኢትዮጵያ ሚዲያ ቦታው ላይ ለምን አይሄድም? የተወካዮች ምክር ቤቶች መጥተው እናጣራ እኮ ብለው ሂዱ እናጣሩ ብለን አውሮፕላን ሰጥተን ልከን የክልሉ አመራር እዛ ያለው ማህበረሰብ አግኝቶ አጣርተዋል። ይሄ ሲሆን ሚዲያው ምን ይሰራል? የክልል ምክር ቤት እየሄደ ጋዜጠኛ ለምን አይሄድ? ለምሳሌ በቀደም እዛ መንትና ማነሱ ዝቋላ ገዳም ቄሶች ሞቱ። ቄሶች ተገደሉ። እንዴት ነው ተገደሉት? ማን ነው የገደላቸው ብሎ ለምን አይሰራም? ሄዶ ጽንፈኛው መንግስት ነው የገደላቸው አለ። መንግስት ከገደላቸውም ሄዶ ለምን መንግስት ነው የገደላቸው አይልምሽ? ሄዶ አጣርቶ ማለት ነው። መንግስት ገዳም መጠበቅ አለበት የሚልም አለ። ስንት ሺህ ገዳም፣ ስንት ሺህ ቤተክርስቲያን ነው የምንጠብቀው እኛ? እያንዳንዱ ገዳም፣ እያንዳንዱ ቤተክርስቲያን እንደዚህ ሊደርስበት ይችላል ብለህ እንደ ጥበቃ ትመድባለህ? ዝቋላ ግድያ መጣራት አለበት። ሚዲያ ግን ቢሰራው ጥሩ ነው። ሄደው ጋዜጠኛ አይደል፣ በጋዜጠኛ ጥበብ አነጋግሮ ምን አድርጎ ቢሰራ ጥሩ ነው። አሁን ለምሳሌ ሽፍታው ዝቋላ ገዳም ላይ ገብቶ እንደገደለ አድርጎ ነው ተወራው። ነገሩ ግን እንደዛ አይደለም። ቄሶቹ ተጠርተው ሽፍታው ያለበት ሄደው እዛው ነው የገደሏቸው። በረሃ ለምን ጠሯቸው? ለምን ሄዱ? እነሱ መጠራት አለበት። ሚዲያው አገሩን በመከላከል ላይ ሚና የተጫወተ አይደለም። የአገር ሕልውና ጉዳይ ከምንም ነገር በላይ ቀዳሚ ነው። የአገር ሰላም ጥፋተኛ ማውጥቅ ጥፋተኛ ማጋለጥ ኢምፖርታንት ነው።
እኔ እንደዚህ በየስናገር ለምን እንደሆነ ታቃለ መከላከያ የአማራ ህዝብ እየጨፈጨፈ ነው የኦሮሞ ህዝብ እየጨፈጨፈ ነው ይላሉ አይደል መጨፍጨፍ አለ መጨፍጨፋችን ሄዱና ከህዝቡ አዳምጡ እና ልቀቁት ነው ነው ያልኩልህ እኛ ህዝብ አንጨፈጨፈ የሚጨፈጨፈው የተጨፈጨፈ ነው ባይ ራሱ ነው እንዴ ሰው ያቃጥላል እኮ ሰው ያቃጥላል እኮ ሰው አዋርዳል እኮ ዲሲፕሊን የለውም እኮ የሰለጠነ አይደለም እኮ ኖርም ይባል እኮ አያውቅም ህዝቡ ከኛ ይልቅ እነሱን ነው የሚፈራው ለምን እኛ እንደማንጎዳ ያውቃል ህዝብ አይጎዱኝ የሚላል ዝም ብሎ አያጠቁኝ የሚላል እኛ እኮ ለምሳሌ እኛ በቢላዋ እኮ ሰው አንገልም በቢላዋ መከላከያ እኮ በቢላዋ ሰው አይገልም ጠላትም ቢሆን መከላከያ እኮ ሰው አቃጥልም ጠላትም ቢሆን ይሄን የሚሰሩ የሚውሉ እነሱ ናቸው ሚዲያ ምን ይሰራል ደካማ ነው እናንተ ናችሁ እንደውም በዩቲዩብ በመናምን ያረጋችሁ ስትከለከሉ የምትውሉት እናንተ አንተና ማን ነው ሲዩ ሌሎችም አሉ በዋናነት እንግዲህ የመከላከያ ኃይላችን ቀደም ሲል እንደገለጹት የኢትዮጵያ ሉዓላዊነት ምሽግ ሆኖ እየሰራ ያለበት ሂደት አለና ከዚህ አንፃር ደግሞ በተለይ በሶማሊያ አካባቢ ያለውን የሰላም ማስከበር ሂደት እየሰራ ነው አልሸባብን በተደጋጋሚ በኢትዮጵያም በሌሎች የአካባቢው ሀገራት ላይ ጥቃት እንዳያደርስ በማድረግ ረገድ ኢትዮጵያ መከላከያ ሰራዊት እየሰራቸው ያሉ ስራዎች በርከት ያሉ እንደሆኑ ይገለጻልና ከዚህ አንፃር እንደው መታወቅ ያለበት ነገር ምንድነው ብለው ይላሉ የኢትዮጵያ መከላከያ ሰራዊት ሶማሊያ ግዛት ላይ የሶማሊያን ግዛት 60% ያዝነውኛ ነው ይሄ ቆዳ ስፋቱ አለ አይደል አትሚስ የሚባል ኃይል ግዳጅ የተሰጠው መላ ሶማሌን ለመጠበቅ ነው እና ከመላ ሶማሌ 60% ቆዳ ስፋት ያዝነውኛ ነው ምናልባት አሁን ክስማዮ ስለለቀቅን ትንሽ ከ60% ይቀንስ ይሆናል እና ያንን 60% የሶማሌ ቆዳ ስፋት ይዞ የሶማሌ መንግስት መቃድሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ ሶማሊያ ፌደራል መንግስት መቃድሾ ይቀመጥ አይመስለኝም ይሄ ደግሞ ብዙ አመት ነው እንትን ያደረግ ነው ፕሮቴክት ያደረግ ነው አልሸባብ ያው ጸረ ህዝብ ነው ብለን ምናምን ጸረ ህዝብ ነው አሸባሪ ነው አሸባሪ ማንኛውም የዓለም ማህበረሰብ አሸባሪ በመዋጋት የጋራ መግባባት አለ እንደ ዓለም ማህበረሰብ አባልም እንደ ጎረቤት አገርም እንደ ወንድም ህዝብም ሶማሌ አልሸባብ የሚባል ኃይል የሚቆጣጠራት መሆን የለባትም ተብሎ ብዙ አመት እዛ ኢትዮጵያ ዋጋ ከፍላለች አሁንም እየከፈለች ነው 60% የሶማሌ ቆዳ ስፋት ማያዝ ማለት ምን ማለት እንደሆነ ግልጽ ነው እንደገና ደግሞ ጥሩ ከአልሸባብ ጋር በመፋለምም እኛ ጥሩ ሰርተናል ብዬ ወስዳለሁ አልፎ አልፎ አልሸባብ ይመጣል አልፎ አልፎ ደግሞ እራሳችን ኦፕሬሽን አቅደን እንሄዳለን በሁለቱም ተዋርደን አናቅም መስዋዕት እንከፍላለን ግን እናሸንፋለን የኛን ፖዚሽን መንካትም
ብዙ ጊዜ አስበው ካልሆነ ቀላል አይደለም ኢትዮጵያ ሰራዊት ዝም ብለ ማጥቃት ማለት ሌላ በኩል ግን ብዙ ችግር እናለ በሌሎች ወንድሞቻችን ብዙ ችግር እናለ እና የሶማሌ ክልሎች አሉ ክልሎች ከፍተኛ እምነትና ተስፋ ጠበቃ ያርግልናል ብሎ የሚያስቡት እና የሚወዱት ኢትዮጵያ መከላከያ ሰራዊት አሁን እንጃ እነዚህን ህዝቦች እኛ ለቀን ብንወጣ ማን ይጠብቃቸዋል የሚል ነገር እኛኑ ያስጨንቀናል ምክንያቱም ህዝቡ አምኖናል ብዙ አመት ከኛ ሰራዊት ጋር ኖሯል እምነት ጥሎብናል እንውጣ ካልከው አብረህ ነው የሚወጣው ይላል ምክንያቱም ደህንነት ይሰማዋል የኛ ሰራዊት እዛ በመኖሩ ማለት ነው ስለዚህ ይሄ ነው ያለው ምሽኑ ይታደሳል ተብሏል ይታደሳል ተብሏል 2024 ግማሽ አመት ላይ ይታደሳል ተብሏል በሌላ ታደስ ይሆናል በሚታደሰው እንትን ውስጥ የመቀጠል እድል ሊኖር ይችላል ላይኖር ይችላል ይሄ የሚወሰነው የኢንተርናሽናል ኮሚኒቲው እና የሶማሌ አመራር ነው የሚያሳዝነው ግን ህዝቡ ለኢትዮጵያ መከላከያ ሰራዊት የሚሰጠውን ዋጋና ክብር ኢትዮጵያ ማን ነው የሶማሌ አመራር ሰሞኑን ስክድ አይቻለሁ ሲለን የነበረው እናንተ ባትኖሩ እኛ አንኖርም እናንተ ባትኖሩ እንደዚህ ይሆን ነበር እናንተ ለኛ ብላችሁ ዋጋ ስትከፍሉ ነው ከፈላችሁ የእናንተ ድጋፍ በታሪክ ተመዝግቦ ይኖራል ነው ሰሞኑን ግን ሌላ ነው ሲያወሩ የነበረው ልክ ኢትዮጵያ ሰራዊት ምንም እንዳላረገላቸው እናምን ነው ሲያወሩ የነበረ ይሄ ውለታ ቢስነት ነው ቢያንስ ችግሩ እንኳን ቢፈጠር አቅውን አስቀምጠህ ችግሩ ላይ ነው መተቸት ያለብህ እንጂ እኛ እኮ ዋጋ ከፍለናል ህይወት ዋጋ ከፍለናል ኢትዮጵያ የህይወት ዋጋ ከፍላለች ህይወት ዋጋ ሲባል ደግሞ የትንሽ የጥቂት ሰዎች ህይወት ዋጋ አይደለም እና በዚህ ደም ወንበር ላቁጭ ብለህ የኖርክ ይሄን ደም ስትክደው አላህም ያጠፋል ትክክል አይደለም የጁባላንድ ማን ነው የጁባላንድ ህዝብ እንደዚህ አይልም የሳውዝ ዌስት ምን ነው የባይዶዋ ክልል ህዝብ እንደዚህ አይልም የጌዶ ህዝብ እንደዚህ አይልም የበለደ ደወይኒ ሰው እንደዚህ አይልም ፖለቲከኛ ሲባል በጣም እኔ ፖለቲከኛ ቢሄቪየር በጣም መመርመር አለበት ከአንድ ጫፍ ወደ አንድ ጫፍ በከከባን ምስጋና ወደ ዜሮ ያስገባል ሆነ አጀንዳ ተፈጠረ ብሎ ማለት ነው እንደዚህ አይነት ነገር አይቻለው እኛ ለዋናው ለህዝቡ ነው አንደኛ ለራሳችን ደህንነት ነው ሁለተኛ የሶማሌ ህዝብ ወንድማችን ነው ክልሎቹን አሳልፈን ለጠላት አንሰጥም የመንግስት የራሱ ጉዳይ እንደዛ ነው የሶማሌ ሚሽን ማየው ማለት ነው በመጨረሻ ፊልድ ማርሻል ኢትዮጵያ እንግዲህ ያቀረቻቸው የልማት ስራዎችን ሆነ አጠቃላይ የጸጥታ ሁኔታው እንዳይረጋጋ መሰራ አንግበው የሚንቀሳቀሱ አካላት አሉ ቀደም ሲልም በንግግሮት ወይ በማብራሪያዎች ገልጸውልኛልና እንደው ለነዚህ ሃይላይት ምንድነው መልእክት የሚያስተላልፉት የሚል ሐሳብ አለ ከዛ ባለፈ ደግሞ እንዲሁ የሀገራችን ቀጣይ የሰላም እና ጸጥታ ሁኔታ ተፈንታው
ምን ይመስላል? በተለይ ደግሞ መከላከያ ከተሰጠው ህገ መንግስታዊ ኃላፊነት አንፃር የሚለው ነው። አሁን በጣም በከባድ አገራዊ ቻሌንጅ ውስጥ ነው ያለፍነው። አገራዊ ቻሌንጁ ዘርፈ ብዙ ነው። ዋናው ደግሞ የኢትዮጵያ የፖለቲካ ኃይሎች የትጥቅ ትግል አንስተው አገሪቱን ጠመንጃ በጠመንጃ አድርገው ኃይል አደራጅተው የሚፈልጉትን ሁሉም የየራሳቸውን ፍላጎት ኢትዮጵያ ላይ ለመጫን በጠመንጃ የሞከሩበት 3 4 አመት ነው ያሳለፈው። ይሄ ደግሞ ቅድም እንዳልኩ አገር የሚበትን አንዱ አንዱን አሸንፎ ሌላውን አንበርክኮ እና አስገብሮ የሚኖርበት ሁኔታ የሚፈጠር ሳይሆን ኢትዮጵያን የሚበትን ነው። ስለዚህ እኛ ያ እንዳይሆን ነው ስንታገል የነበረው። ትግላችን ጥሩ ውጤት አምጥቷል። ማንም ጠመንጃ ታጥቆ ተደራጅቶ ፎክሮ በጉልበት ፍላጎቱን ማሳካት እንደማይችል አሳይተናል። ስለዚህ አሁን እኔ በጣም አስጊው አልፈዋል ነው የምለው። በጣም አስጊ ነገሩ አልፈዋል፣ አስጊ ደረጃው አልፈዋል። ጉዳት አድርሷል ግን አልፈዋል። ካሁን በኋላ ግን ሁሉም ሰከን ብሎ ቢያስብ ጥሩ ነው ያለው። ሁሉም ሰከን ብሎ ቢያስብና ያለኝ የሚለውን ጥያቄ በሰላማዊ መንገድ ወደ መድረክ እንዲመጣ ቢያረግ በዛ ቢሞክር እንትን አለኝ። ማን ኦላ ጀምሮታል ጥሩ ነው፣ ሶስተኛውን ቢቀጥል የሚል አለኝ። ይበቃዋል ለኦላ፣ እስካሁን ተፍጨርጭሯል። አሁን ውጤቱ ጥሩ አይደለም አይቷል፣ ይበቃዋል። ከዚህ በላይ መላላጥ የኦሮሞ ልጆች ማስጨረስ ነው የሚል ሀሳብ አለኝ። የአማራ ክልል ያለው ቡድንም እንደዛ ቢያደርግ ምንም ሰላም አያስፈልግም፣ ሰላም የሚባል አይናችን በጭራሽ ማየት የለብንም የሚል ብለው የሚመክሯችሁ እንዳለ አውቃለሁ። ምክንያቱም እናንተ በሰላም ችግሩን ከፈታችሁ ዜና ያጣል። ስለዚህ እሱ ከእናንተ ጋር አይሞትም፣ እናንተ ጋር የለም፣ ምንም አያርግላችሁም። ህዝባችሁ ግን እየተጎዳ ነው። ለህዝባችሁ ብላችሁ አቁሙና ተነጋገሩና ግቡ የሚል እንትን አለኝ። ከዛ በኋላ ፖለቲካውን እንደፈለጋችሁ አርጉት፣ ህገ መንግስቱን እንደፈለጋችሁ አርጉት፣ ተመካከሩ። ኢትዮጵያን አደጋ የሚጥል ነገር ግን አታርጉ ነው። እስካሁን የተሳሳታችሁት ይበቃል፣ እስካሁን የጠፋው ህይወት ይበቃል፣ እስካሁን የከሰርነው የሪሶርስ ክስራ ይበቃል ነው ብዬ ምክር መስጠት ፈልጋለሁ። አይ አይበቃም እንቀጥላለን ካላችሁ እኛም እንቀጥላለን። መከላከያ ኢትዮጵያን ለአደጋ ሰጥቶ አይቀመጥም የሚል ሀሳብ አለኝ። እንደ ወታደር ወታደር እኮ ሰላም ይወዳል። ሰላም ወታደር ሰላም የማይወድ የሚመስለው ማአት ሰው አለ። ወታደር እኮ ሰላም ይወድ ከእንዳውም እንደ ወታደር ሰላም ይወድ የለም። ለምን መሰለ? ወታደር የሚደርሰውን በጦርነት በውጊያ የሚደርሰውን ጉዳት በደንብ ያውቃል፣ በደንብ ያውቃል። አሁን ቅስ ኃይል ሰውዬ ቢመጣ እና እንዳው የሆነ ውጊያ ውስጥ ቢገባ ሽንቱን እኮ ነው የሚሸናው። መከላከያ ግን ያውቃል፣ ጦርነት መጥፎ እንደሆነ ያውቃል፣ ይገባዋል። ዳሜጅ ያለ
سو سيغودال يسو اكال يال يتغودا اكال يال يودك وندم يال نا انتن فيل يارغال غنا مراج يلو السؤال قسقس السؤال قسقس السؤال قسقس تقسقس وبتال اگر مكلاكل دمو አለበት من ما رغاج بلو نو انجي ميغباو ودو ميغبا وتادر يلم بود تورنات لغورا ميغبا يل غورا لماسا شو لماسا يت ودو غي ميغبا مكلاكا زرايت يل نا يا مرچا غدا هونوبت نو اگر تطفا ويس اطفي ويطفا هونوبت نو انجي وتادر سلام نو يفلق እንደገና ደግሞ ሰላም ሲሆን እንትን ፕሪቪሌጅም አለው ደ ረፍት ማግኘት ቤተሰብ ማየት ምናምን እኮ አለው ትምህርት ድል ማግኘት አለው ውጊያ ሲሆን ግን ውጊያ ነው ቅድሚያ የሚሰጠው ስለዚህ እኛ ፈልገን አይደለም የሚል ነገር ነው እናንተም ባትፈልጉና ቢቀርባችሁ ይሻላል እንደዚህ ጋ ችግራችሁን በሰላም ፍቱ በሚል ነው እኔ ይሄ ችግር የሚባለው ራሱ መፈተሽ አለበት ምንድነው ወደ ትጥቅ ትግል የወሰደው እንደዚህ እንደው ምርር አርጎ ክልል አፍርሰህ ሪሶርስ አውድመህ ብዙ ሰው አፍጨፍጭፈህ አቺቭ ለማድረግ የሞከርኩ ጥያቄ ምንድነው የሚል ጥያቄ በደንብ መነሳት አለበት ስልጣን ከሆነ ስልጣን እውነት ነው ያዋጋል በ peace and security theory አንዱ የኮንፍሊክት ምንጭ ፓወር ነው ያዋጋል ግን አሁን ባለው ክፍለ ዘመን ግን እንደዛ አይደለም በፊት ነው አሁን ባለው ክፍለ ዘመን ምክንያቱም ምርጫ የሌለበት አገር ከሆነ አስጋሪ ነው ምርጫ የሌለበት እንትን ስርዓት ያለው የመንግስት አወቃቀርና ኢንስቲትዩሽን በሌለበት እና የሆነ ሰው ስልጣን ይዞ ለብዙ አመት አለቅ ባለበት ከሆነ አማራይ ሲዛ ታረጋለህ ይሄ ያሁኑ መንግስት ራሱ 5 አመት ነው አሁን ከመጣ አንድ ዙር ነው የተመረጠው እና በሁለተኛ ዙር ሊቀየር እድል አለው ባልተቀየረም በሶስተኛ ዙር ሊቀየር እድል አለው እንትኑ አለ ኢንፍራስትራክቸሩ አለ እና ማን ነው ፓወር ስትራግል የዘመኑ ኮንፍሊክት ምንጭ ሊሆን አይችል ድሮ ይሆናል እንደገና ድሮ በንጉስ ዘመን ይሆናል ንጉሶችን ለመጣል የንጉሶቹ ልጆች ራሳቸው ይዋጋሉ መፈንቅለ መንግስት ያረጋሉ ወይም ደግሞ ይገባኛል የሚል ሌላ አድርጋል ወይ ደግሞ ባለፈው 40 50 አመት የብሔራዊ ዲሞክራሲ አብዮት የነጻነት አብዮት ምናምን በሚባል ዘመን ትክክል ነው አሁን እንደዛ አይደለም አሁን መድበለ ፓርቲ ነው ምርጫ አለ መወዳደር ትችላለ ኃይል ማሰባሰብ ትችላለ ህዝብ ውስጥ መግባት ትችላለ እንትን አለው መንገድ አለው ወደ ፓወር የሚያመጣ መንገድ አለው ያ መንገድ አይሻልም ሞት የለውም እሱ ይሄኛው ግን ገለ ተገዳድለ ነው ለዛውም ለማግኘት በጣም ከባድ ነው እሱ ካልሆነ መስተቀር ሌላ ምን ጥያቄ እንዳለ አልገባኝም ህገ መንግስት የሚለው እንቀይራለን ተብሏል እንነጋገርና እንወያይና እንደ አገር ሪቫይዝ እናረጋለን ችግር ካለው ሁሉም መሻሻል እንደ ይፈልጋል ሁሉም ሁሉም መሻሻል ስለሚፈልግ እንደዛ ነው
ليلا منهم راسن براساتا يستدرك نو امرا كلل هيدو يا غزا يا وين يستدرى ليلا كبابي سو الله يلم كامرا كلل ريسورس شنو وسد الله يلم كامرا كلل ريسورس شنو ود اورميا ما انا كورميا شنو ود امرا يوسد الله يلم ميغاچو نغروچ اكو اندنيا بزبزا نو مانم مانم يوزبزا ادل ولتهنيا مارجينالايزيشن نو مانم ماننم ياغلله يل راسون ياسادال كلل الله مكر بيت الله بريزنت الله بفدرال ميفلغون بدرشا وسدوال ياغريتوان غبي اكل بالو انتن يكافلال مانم يبزبزو يل بزبزا يل مار انتن مدنو ماغلل يلم راسن براس استادر تبلو بفدرال دمو انتن تبلو مان شير تدرغوا بقى اندي ياقمه معناته درو مياواغو نزي ناتشو مارجينالايزيشن باور دغنا بزبزا نا ناشنال چقونا ناتشو اهو ناشنال چقونا يلا بيراي چقونا يلا ماو مان مانن چوكونا مين من كلهم اني بس انت بس تبابلو ابرو يسرانا وكل لاي دمو يراسو يسرانا انا اني كزي وچي ي كونفليكت انتن علاقم ماغو يلم نجا قالنا انا نغرا حلو ميل قال ينغري የፓወር ዋግን ፓወር አሁን በተጀመረው መንገድ ማግኔት ቀርቷል በሸኔ መንገድ ማግኔት ቀርቷል በጽንፈኛ ፋኖ መንገድ ማግኔት ቀርቷል ትክክል አይደለም ስለዚህ ሁሉም የሰላም አማራጭም ቢከተል ጣላቶቻችንም ይደነግጣሉ ይደነግጣሉ እኛ ጋ ፉሊ ሰላም ሲሆን የሚደነግጡ እንዳሉ ታውቃለህ እኛ ኮስ ለምናቀ ነው ምንናገረው ዝም ብሎ ሊቦለል አይደለም ይደነግጣሉ እኛ ጋ የተወሰነ አራት አምስት አመት ሰላም ሲሆን የሚደነግጡ ማለት ናቸው የሚፈሩ አሉ የኢትዮጵያን ጥሩ ነገር የሚፈሩ አሉ። ብዙ ምክንያት አለ። አንዳንዱ ይውጠናል ይላል። ይውጠናል ብሎ ይፈራል። አንዳንዱ ውሃ ይዝብናል ብሎ ይፈራል። ውሃ እኮ የሚን እኛ እኮ ብዙ ውሃ ነው ያለን ታውቃለህ? አባይ ብቻ ነው ሰው ስለ አባይ ምናምን ብቻ ነው የሚያወራ። እኛ ብዙ ውሃ አለን ወደ ውጪ የሚወጣ። እና ጉልበት ሲኖረን ውሃ ምናቆምባቸው ይመስላቸዋል እና እንደዛ ነው እና ይሻለናል እኛ ኢትዮጵያውያን በቃ አለ አይደለም እንደ የድሮ የሽምግልና ስራ እሱ እኮ ጥሩ ነው በጣም አሁን አንዳንዱ በቃ የሆነ ፈረንጅ አጠገቡ ካልተቀመጠ የተደረደረ የማይመስለዋል ግን በደንብ ማደራደር የሚችሉት የኛ አባቶች የሃይማኖት ሰዎች ድሮም ሲያስተርቁ ነበር ባላባት ከባላባስ ሲያስተርቁ ነበር እና የፈረንጅ አጠገብ ካለ እንደውም አንዳንዱ ፈረንጅ የሚያባብስም ሊሆን ይችላል ሶስተኛ ወገን ይላል ሶስተኛ ወገን ይላልና አገር ደሞ በቃ ትልቆንኩ ለማለት ነው ትልቆንኩ በቃ ሌላው ሶስተኛ ወገን ኢንተርናሽናል ባለበት ተደራደርኩ ትልቆንኩ ምናምን እና ከአገር ውጪ እከለ በሚባል አገር ተደራደርኩ
يميل نجار واجاي لهم إسواهم لشان يلتقن شان يكو كذابه هلا نقوله هذا الرسالة كذابه هلا إرقدان يعني وده تنزانيا كم يدوب فيت ينبروا قمانا بنتنا نسأل عند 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 شماغي ترون نبر كذابه هلا نو تجوز تجربة إنما يعني بقى دوم مسيجل سو بعلم تاين تاوقن من أمر الله لوت من علم بيوقع من أرجل الله لأهونو كودك أهل سلزي سلام إن شاء الله بيميل ملك تو ما سارف نفلك كبر بن مارشال برهان جلا يا مكلاك إسرائيل تطلعي تمجرشوم ديو مدرئ لو يتكلم بسامي داي تشلامي يا سلها غرز جيتس غداه هنا بدأ مود ديو نغزي وتسن سوتو كنيا غارا درجو تويتا يجكر كيم سكمل إيش إنما مثلا كبرتنا كبران يا سلها غر تمل كاتوش يا سلها غر يا زاري جيتاتشن يتمل كتاتشون مثل نبر بيا الله تشبت سلام